Selam selam. እሺ፣ ጤና ይስጥልኝ የአማራ ልጆች፣ እንዴት አላችሁ? በያላችሁ በሰላማችሁ ይብዛ። እንዴት አደራችሁ? እንዴት ዋላችሁ? ዛሬ ዘርዘር ያሉ ነገሮችን ይዤላችሁ ቀርባለሁኝ። የሰሞኑን ሳምንቱ ሙሉ ስንሰራበት የከረምነውን ጉዳይ፣ ስናወራ ስንነጋገር የነበረውን ጉዳይ፣ ሌሎችም የአማራ ወጣት ልጆችን ስራችን ብለው ሲሰሩ የነበሩ ልጆችም ይኖራሉ። በመሀል አንዳንድ ነገሮች እናነሳለን። መስመር ላይ ዮናታን ጆይን ያደርገኛል። ከዮናታን ጋም የተወሰነ ጊዜ ይኖረናል፣ እንደማመጣለን። እድል ሰጣችኋለሁ፣ ታወራላችሁ፣ እንነጋገራለን። አንዳንድ መረጃዎችን ልስጣችሁ፣ ሼር አድርጉት ፕሊስ፣ ፈቃደኛ ከሆናችሁ። ረጅም ሰዓት አንቆይም ዛሬ፣ የተወሰነ ሰዓት ነጥብ ነጥቦችን ጥለን እንሄዳለን። እሺ፣ የአማራ ልጆች እንዴት ናችሁ? አንድ ነገር መጀመሪያ ዛሬ የዛሬ ወሬን ከመጀመሪያ በፊት አንዳንድ ኢንፎርሜሽን ልልቀቅባችሁ። አንዳንድ ኢንፎርሜሽን ልለቅባችሁ ፈልጋለሁኝ። ሰራዊትና የኢትዮጵያ መከላከያ ሰራዊት ከፍተኛ ውጊያ እያደረጉ እንደሆነ ሰምተናል። በዛሬ ዕለት 70 የሚሆኑ ሰው የመከላከያ አባላት ሞተዋል የሚል ኢንፎርሜሽን አለ። ግን የተጣራ ዘገባ እርግጠኛ ቁጥሩን ማወቅ አይቻልም። ብዙዎቹ የሞቱት የመከላከያ ሰራዊት አባላት ናቸው። ለምን ከተባለ ከውስጥ ለኦነግ ሰራዊቶች መረጃ የሚያቀብላቸው የመንግስት አካላት ውስጥ ያሉ ሰዎች ስለነበሩ አካባቢው ላይ የሚመደቡት የመከላከያ ሰራዊት አባላት ደግሞ መረጃ የሌላቸው እና ኢትዮጵያ ውስጥ እንደተለመደው መከላከያ ሰራዊት ለግዳጅ ሲላክ የአካባቢው ተወላጅ አይላክም። ከሌላ አካባቢ ወደ ሌላ አካባቢ ነው የሚላከው እና ብዙ እየሞቱ ያሉት የአማራ ልጆች መከላከያ ውስጥ ያሉ የአማራ ልጆች መሆናቸውን የውስጥ መረጃዎች እየደረሱ ነው። በጣም ያሳዝናል። መንግስት ምንም ነገር እንዳልተፈጠረ ላይክ ትኩረት ሰጥቶ ይሄን ጉዳይ እየዘገበው አይደለም። ነገር ግን ሲቪል የሆነውን ህብረተሰብ አልነኩም እስካሁን ባለኝ መረጃ መሰረት ኦነጎች እየታገሉ ያሉትና ጦርነት የገጠሙት ከኢትዮጵያ መከላከያ ሰራዊት ጋር ነው እንጂ እስካሁን ማንኛውንም አይነት ከማንኛውም ብሔር ሲቪል የሆነ ማህበረሰብ አልነኩም። ታግተው የነበሩም የአማራ ልጆች ትላንትም ከትላንት ወዲያ የነበሩት በሰላም ተለቀዋል፣ ወደ ቤታቸው ገብተዋል። መንግስት ግን ትኩረት አልሰጠውም። በጣም በምስራቅ ወለጋ በኩል በምዕራብ ወለጋ በኩል ከፍተኛ የሆነ ውጥረት ነግሷል። መከላከያ በቂ ኃይል ይዞ አልገባም። ይሄ እውነት ነው። ሌላ ደግሞ አንዳንድ መረጃዎች ከውስጥ እንደምንሰማው ከሆነ ኦነጎች ራሳቸው ተከፋፍለዋል። እንደ አንዳንዶቹ እንደውም ጽንፈኞቹ እንደ ሳውዝ ኮሪያ ሰሜንና ደቡብ ሆነን እንከፋፈላታለን እንጂ አብረን አንዘልቅም የሚል እርስ በርስ መከፋፈት ኦሮሚያ ሪጅን ላይ የተለያየ አይነት ክፍፍል ተፈጥሯል ነው የሚባለው። መረጃ ፉል መረጃ ሲኖረኝ እነግራችኋለሁኝ በደንብ ዝርዝር ነገሩን። ለአሁን ያለው ነገር ይሄ ነው።
ወደ ገደለው ስንገባ እንግዳለኝ እሱን ልጋብዝና ስለ ዝርዝር ጉዳዩ እሱም ጋር አብረን እናወራለን። ፕሊስ በያላችሁበት ጠብቁኝ። ስቴቱን ሌሎቻችሁንም ኢንቫይት አረጋችኋለሁ። ዮናታንን እየጠበቅኩኝ ነው። ዮናታንን እየጠበቅኩ ነው መስመር ላይ። ዮናታን እስኪ ገባ ነው። እሺ ጋይስ ገባ ገባ በሉ። እስከዛ እንግዳ መስመር ላይ እየጠበቅኩኝ ነው። ዮናታን ሲገባ አስገባዋለሁ። ሰሞኑን ዩሮፕ ላይ የተሰሩ ስራዎች ነበሩ፣ እነሱን ዝርዝር አድርገን እናወራላችኋለን። እሱን እየጠበቅኩ ነው። ታገሱኝ ፕሊስ። እሺ ጋይስ ታገሱኝ። ዮናታን መስመር ላይ እየገባ ነው። እናወራለን የዶክተር አብይ የጀርመን ጉብኝቱን በተመለከተ። እንደተጠበቀው ሰው አልተገኘም። ለምንድን ነው የሆነው? ይሄንን በዝርዝር እናወራለን። ውስጥ ለውስጥ የተሰሩ ስራዎች ነበሩ፣ እነሱንም እንግዶችም እየጋበዝን እናሰማችኋለን። የተደረጉ ነገሮችን የአማራ ልጆች በርቱ፣ በያላችሁበት የተወሰነ ሰዓት ነው የምቆየው። አማራ የሆኑ የአማራ ልጆች አውሮፓ ውስጥ ለምን ዶክተር አብይ ጀርመንም ፈረንሳይም በነበረው ጉብኝት አልተሳተፉም የሚለውን ዮናታንን እየጠበቅኩት ነው። ዮናታን መስመር ላይ አለ። እሱ ዲቴይል ዝርዝሩን ይነግረናል። እናወራለን፣ እንነጋገራለን። ኢንቫይት ልክ የላሃለሁ ዮኒ። ካላየኸው አልገባ ካለህ ወጥተህ ግባና ሪኩዌስት ላክልኝ። ሶ አድስ አረግ ትመጣልኛለህ። አንተን እየጠበቅን ነው። እሺ አዎ፣ ዮናታን ይገባል። እሺ እየጻፋችሁልኝ ነው። ይገባል ይገባል። እሺ ዮናታን እየጠበቅን ነው። እሺ ዮናታን እስኪ አስገባ። ዶክተር አብይ ጀርመን ላይ የነበረውን አቀባበል አይታችሁት ከሆነ እያንዳንዱ ሰው የወጣው 70% የኦነግን አርማ ይዘው የወጡ እንጂ ኢትዮጵያኖች ወይም ኢትዮጵያን እንወክላለን የሚሉ ሳይሆኑ የኦነግን አርማ ይዘው የወጡ ጥቂት የግንቦት ሰባት አባላት ናቸው። ያም የሆነበትን ምክንያት በዝርዝር አሁን እናወራለን። ውስጥ ለውስጥ የተሰሩ ስራዎች ነበሩ። ህዝቡ እንደጠበቀው አይደለም፣ እነሱም እንደጠበቁት አላገኙትም። የአማራ ልጅ እግዚአብሔር መልካም አማራ ህዝብ ነገሮች መልካም እየሆኑለት ነው እና ልንበረታታ ይገባል። ዮናታን ግባ፣ ብዙ ሰው አታስጠብቅ። እሺ ብዙ ነገሮችን እየሰማን ነው። ከዚህ በፊት ዶክተር አብይ አሜሪካ ላይ በነበረው ጉዞ ሰፊ የሆነ የሚዲያ ሽፋን አግኝቶ ነበረ። ሰፊ የሆነ እጅግ በጣም ብዙ ሰዎች ፕሮግራሙን ታድመው ነበረ። ነገር ግን ዩሮፕ ላይ በጣም ብዙ የአማራ ልጆችና ኢትዮጵያውያን ቢኖሩም አማራ ብቻ ሳይሆን የሌላ ብሔር ተወላጅ የሆኑ አማራን የሚወዱ ልጆች፣ እንዲሁም ወጣቶች፣ እንዲሁም አዋቂዎች በዚህ ፕሮግራም ላይ አንታደምም፣ ዶክተር አብይ ቃሉን አጥፎብናል፣ አማራን አግልሏል፣ አማራን ካገለለ እኛንም ቃላችንን ሊያጥፍ ይችላል የሚል ነገር ስለተናገረ እያሉ ቀርተዋል። ያንን በተመለከተ እናወራለን። ዮናታንም የምለው ነገር አለ ብሎኛል። አይ ዶንት ኖ እስካሁን አልገባልኝም፣ አላገኘሁትም።
እስቲ መስመር ላይ ነው ስለተሰራ ስራ ውስጥ ለውስጥ በጣም ብዙ ነገሮች ተሰርተዋል። የአማራ ልጆች ሰሞኑን እንቅልፍ ሁሉም አጥቶ ነው የከረመው። አንዳንዶቻችሁ አውቃችሁት ይሆናል፣ ያላወቃችሁም ዮኒ መስመር ላይ ነው። ውሳብ ኩል ማን፣ አይ ራፍዬ እንዴት ነህ? እንኳን አማራ ደስ ሁሉ አለን። ሰላም? እንኳን ደስ አለን ነው መቼ የሚባለው፣ ስራ ተሰርቶ ሲያልቅ ደስ አለን። ያ በጣም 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 ነው በጣም ነው እጅግ በጣም ነው ደስ ያለኝ፣ እጅግ ተኛክ? በጣም ደስ ዛሬ እንቅልፍ ብሎኛል። ተኛክ? እኔ እንቅልፍ እኮ ሳምንት አለፈኝ። እንቅልፍ ያው 2 ሰዓት 3 ሰዓት ነው የምተኛው በቀን። ያ እንደዚህ እንቅልፍ ያጣንበትን ነገር ፍሬ አፍርቶ ስናየው እጅግ በጣም ነው ደስ የሚለው። ወደፊትም ደግሞ ይበልጥ አንድነት ኃይል መሆኑን ተረድተን ለወደፊቱ እንቅስቃሴያችን ይሄ እንደ በቂ ማሳያና ከበቂም በላይ ነው ብዬ አስባለሁ። ሶሊዳሪቲያችንን የስ ገብቷል፣ አንድነታችንን ልክ አንድ ስንሆን ማንኛውንም ነገር ኢንፍሉዌንስ ማድረግ እንደምንችል የተረዳንበት እንቅስቃሴ ነው እና በጣም ደስ ብሎኛል ራፊዬ። በጣም ነው የማመሰግን አንተንም። ቀን ከሌሊት ደከመኝ ሰለቸኝ ሳትል በጣም ኢትስ ናት ኢዚ አውቀዋለሁ። በጣም ይከብዳል፣ ኢዚ አይደለም። መነጋገር አለ፣ እኔም መጨቃጨቅ አክቹዋሊ እኔ ነኝ አለ። ማመስገን የነበረብኝ ብዙዎቹን፣ ምክንያቱም በእድሜ ያው እኛ ወጣቶቹ ነን ከብዙዎቹ ላይክ እኔም ያ ብዙም ማቅ ልጆኜ ሳይሆን ከእኔ በላይ ሁሉ የሚሰራ ሰው የሚሰራ ባለበት ላይክ ሳይንቁኝ እድሜንም ላይክ ወጣትነቴንም ላይክ ሌሎች ነገሮችንም ግንዛቤ ውስጥ አስገብተው ችላ ሳይሉ እኔንም ላይክ እንደ ወንድማቸው እንደ ጓደኛቸው እንደ እኩያቸው እድል ሰጥተውኝም ከእነሱ ጋር ፓርቲሲፔት እንዳረግ እንድሰራ አድቫይዝ እንዳረግ አንተንም ጭምር አንተንም ጭም ያው ተቀራራቢ እድሜ ላይ ስላለን እኛንም አምነውን በእንደዚህ አይነት ነገር ውስጥ አልፈን ያሰብነው ነገር ስለተሳካልን እግዚአብሔር ይመስገን። በጣም ነው የማመሰግነው። አንተም ስፔሻሊ ደግሞ ያው ታውቃለህ ከፋሚሊ ጋር ከስራ ከትምህርት ጋር ምን ያህል መስዋዕትነት እንደሚያስከፍል፣ ግን አም ሃፒ ላይክ እኔ ይህንን ነገር ጅማሬ ነው ገና አደለ ያ ያ ጅማሬ ነው ገና ያ እና ይህን ያ ነገር ስፔሻሊ ደግሞ የለፋንባቸውን ሰዓቶች ታውቃቸዋለህ። 8 ሰዓት 6 ሰዓት በስልክ በሜሴንጀር በኢሞ ብዙ ጭቅጭቆች ብዙ ውዝግቦች ብዙ ክርክሮችን አድርገን የአማራ ነገር ሪል እውነት መሆኑን ማስጨበጥ መቻላችን እና ብዙ ከዚህ በፊት ኢትዮጵያ ያሉ አድቮኬት የሚያደርጉ ልጆች ኢትዮጵያዊነታቸው አማራነታቸውን እንደማይጎዳ ለአማራ መስራት ኢትዮጵያዊነትን እንደማያጠፋው አምነው ወደ እኛ ጎራም ጆይን እያደረጉ እንደሆነ አውቀናል። ያው ሰሞኑን በተሰራውም ስራ ዋነኞቹ አስተባባሪዎች የነበሩት የአማራ አክቲቪስቶች አልነበሩም አይደል? ያ እንደምታውቀው እውነት ነው እውነት ነው ብዙዎቹ። እውነት ነው። አዎ ከአንድነትም ለዛም ደግሞ ጎራ ነው አንተም የነበረው። ክሬዲት መውሰድ አለብህ፣ እጅግ በጣም ብዙ አሰልቺ። እኔ እንደውም ከአማራ ልጆች ጋርም ብዙ አላወራውም በዚህ ጉዳይ ላይ ያው የምንሰራው የነበረውም ነገር እንትን ስለነበር አንተንም በጣም ማመስገን ፈልጋለሁ ቱ ቢ ሆነስት በጣም ያ ነው ይሄ እንዲሁም እኮ ሌሎቹንም ግዴታችን እነዛን ግሩፑን ነው። ህዝቡን ላይክ ህዝቡን በሙሉ የአማራ ለአማራ አክቲቪስት ሳይሆኑ የሌላ ብሔር ልጆች እስፔሻሊ ብዙ የሌላ ብሔር ልጆች ናቸው በዚህ ፕሮጀክት ላይ የተሳተፉት። ደግሞ የሚገርመው ነገር እውነት ነው እውነት ነው እውነት ነው። ለምንድን ነው ምክንያቱም ለምንድን ነው ብለህ ታስባለህ ይሄ ጉዳይ እንዲህ እንዲሆን ያደርገው? ምክንያቱም የተነጋገርንበት ነገር አለ። አሁን ምን አለ መሰለህ፣ አንተ እውነትን ከያዝክ ምንጊዜም አሸናፊ ትሆናለህ። እና ምን መሰለህ ፖይንታችን፣ እኛ አሁን ትናንትና ኦሮሞ ሲበደል ጮሆናል፣ የስ ጉራጌው ሲበደል ጮሆናል። ስንጮህ በስማቸው እየጠራናቸው የጮህ ነው። ጉራጌ ተበድሏል፣ ኦሮሞ ተበድሏል፣ ሶማሌ ተበድሏል ብለን ነው ስንጮ የነበረው። አማራ ጋር ሲደርስ አማራ ማለት የሚያስፈራበት ምክንያት ምንድን ነው? በጣም ብዙ በኢትዮጵያዊነታቸው የማይደራደሩ የኦሮሞ ልጆች አውቃለሁ፣ በኢትዮጵያዊነታቸው የማይደራደሩ ጉራጌዎች አውቃለሁ። ግን ማንነታቸውን ጥለው አይደለም፣ ገብቷል። በማንነታቸው ይኮራሉ፣ ገብቷል። አማራው ጋር ሲደርስ አማራ ነኝ ግን ኢትዮጵያዊ ነኝ ማለት የተከለከለበት ምክንያት ወይ ደግሞ ኃጢአት የመሰለበት ምክንያቱ ምንድን ነው? እኛ ከኢትዮጵያ ጋር እኮ የተጣላን አይደለንም። እንዳውም በዲፎልት እኮ እንደሚባለው አማራ ሲባል ኢትዮጵያ ነበር አለ እንደሚባለው። አሁን ላይ አማራ መባሉ ለምንድን ነው የሚያስፈራው ከሚለውም ነገር አንጻር ነው። ገብቷል። እኔ ባይ ዘ ወይ አማራም ባልሆን ሰፖርት አደርጋለሁ ይህን ነገር እንደ ሌሎቹ ማለት ነው። ገብቷል። አሁን የአማራ ሕዝብ ተበድያለሁ እያለበት ጊዜ ላይ ነው ያለ ነው። ችግሩንም ደግሞ
በማስረጃ በአይን በሚታይ ሁኔታ እያቀረበ ነው ያለው። ስለዚህ ከጎኑ የማንቆምበት ምክንያት ምንም የለም። ኢትዮጵያ ያለ አማራ ምንም ናት። ኢትዮጵያ ያለ አማራ ምንም ናት። ገብቷል። አሁንም ቢሆን ታውቃለህ፣ አንተ እንደታዘብከውም በጭቅጭቁ ላይም እንደነበረው በአካል ሁላ ተገኝተን ተቃውሞን ለማሰማት የተቃውሞ ሰላማዊ ሰልፍ ሁላ ለማድረግ ነበረ። ነገር ግን ከብዙ ውዝግብና ከብዙ ጭቅጭቅ በኋላ ያ ከሚሆን ባይኬድ እና ላይክ ቦይኮት ቢደረግ ቦይኮት ተደርጎ ቦይኮት ተደርጎ እዛ ኮንክሉዥን ላይ ደርሰን ይህን ልናደርግ ችለናል ማለት ነው። እኛ ደስ ባለን ኖሮ ፕራይም ሚኒስተራችን ነው ሄደን በተቀበልነውና ያ ሁላ ነገር በመውቀ በተጧጣፈ ነበረ። ነገር ግን አይደለም፣ እዚህ ጋር ህዝብ እየተበደለ ነው። ህዝብ ሮሮውን እያሰማ ነው። ገብቷል። ለህዝብ ደግሞ ድምፅ መሆን መቻል አለብን። በዚህ አይነት መልኩ ይሄ ባይ ዘ ዌይ በጣም ጨዋነትን የተሞላ ነገር ነው ያደረግ ነው። ገብቷል። እንደ አማራም እንደ ኢትዮጵያውያንም እንደ ኢትዮጵያዊም ጨዋ የሆነ ነገር ነው ያደረግ ነው። ገብቷል። እንደውም አማራ ያልሆኑ ልጆች ነበሩ። እውነት የአማራ ህዝብ ተበድሏል። ስለዚህ በቦታው ላይ ተገኝተን ተቃውሟችን ማሰማት መቻል አለብን ሲሉና ሲጎተጉቱ የነበሩት ማለት ነው። ገብቷል። እና አም ሃፒ አሁንም ቻሌንጁ ከባድ ነበር። እውነቴን ነው የምልህ፣ እኔ ጭራሽ እንቅልፍ በአይኔ ከማጣት የተነሳ መንገድ ላይ ሁሉ እንቅልፍ እየወሰደኝ ነበረ እስከ ትላንትና ድረስ። ታስታውሳለህ፣ ሌሊቱን ሙሉ እየነጋ ነበረ። ግን ፍሬ አፍርቷል ውጤታችን። አይኖራፋ አንድ ጊዜ ስትጨቃጨቀን፣ አንድ ጊዜ ስታሸማግለን፣ አንድ ጊዜ መሀል ቤት ነበር ሁሉ። አንዳንዴ እንደ አማራ አክቲቪስት፣ አንዳንዴ ደግሞ እርስ በርስም እኔም ያው ጫር እያረኩ አንዳንድ ነገሮችን እየወረወርኩኝ አጋግዬም አውቃለሁ። በእርግጥ ግን ተሳክቷል። አመሰግናለሁ አንተንም ሌሎቹንም ሁሉንም የኢትዮጵያ አክቲቪስቶች በሙሉ ከአማራ ጎን ስለቆማችሁ ከዚህ በፊት ያሉትን ያው የምናውቀው ነው። ኦቪየስ ብዙዎቻችሁ የነበራችሁበትን መስመር ታውቁታላችሁ ስትሄዱበት የነበረው ግን እውነትን የያዘ ሰው ለእውነት ነው እንጂ ለአንደኛው ሳይድ ግዴታ የአማራ አክቲቪስት መሆን አይጠበቅም፣ ከእውነት ጋር መቆም። የሰራችሁ ስራ የሰራነው ስራ ፍሬ አፍርቷል፣ ቦይኮቱ ተሳክቷል፣ ጩኸታችን ተሰምቷል። የተጠበቀው በሚሊዮን የሚቆጠር አውሮፓ ባይ ዘ ዌይ ትንሽ አገር ስለሆነ ከአንዱ አገር ከአንዱ ስቴት ወደ አንዱ ስቴት የ50 ዩሮ እና የ40 ዩሮ መንገድ ነው በፕሌን ራሱ ቀድመ ኢን አድቫንስ ካረክ እና እንግሊዝ የሚኖር ጀርመን ለመምጣት የአንድ ሰዓት ተኩል የአንድ ሰዓት በረራ የሁለት ሰዓት በረራ ነው። ከፈረንሳይ ጀርመን የሶስት ሰዓት የባስ ወይም የድራይቪንግ መንገድ ነው። እና ስፔሻሊ ደግሞ የምታስታውስ ከሆነ ከኖርዌይ ነበረ ትንሽ ኖርዌዮች ነበሩ ትንሽ አይደል እንትን ያሉክ አንተ ነበርክ። እንደውም እሱን አንድ ታረገ የነበረው እኔ መሀል ላይ ነው የገባሁት፣ አዳማጭ ነበርኩ። እና እሷ ትንሽ እስቲ የሆነ ነገር በለ ስለሷ ትንሽ ምን መሰለ፣ ወደዛ አካባቢ ያው ትንሽም ፕሬዠር ስላለ ላይክ ያው እንትን ያደላሉ፣ ወደዛ ያደላሉ። ገብቷል። ወደ አብይ ያደላሉ። እና ላይክ ምንም አይደለም። አሁን ይሄ ነገር ወደፊት ላይ ደግሞ ብዙ አብረን የምንሰራቸው ነገሮች አሉ፣ የምንነጋገራቸው ነገሮች አሉ። አሁን ምንድን ነው ኮኔክሽናችንን በጣም ስትሮንግ ማድረግ አለብን። ገብቷል። ዊ ሃቭ ቱ ስትሬንግዘን አወር ኮኔክሽን። ገብቷል። እዛ ላይ ነው መስራት ያለብን። ያው እንግዲህ አይተን እኛም ካላማረን መምጣታችን አይቀርም፣ ወደ አማራው መምጣታችን አይቀርም። ያው ኦልሬዲ ለአማራ እየሰራችሁ ነው። እኔ ይሄን ሳምንት ባደረጋችሁት ነገር ብዙ ሰውም ያስተዋወቃችሁኝ ያው እናንተ ናችሁ። ቢሆን እኔ አላቃቸውም ነበር፣ እነሱ ቢያቁኝም ሰዎች ቢያቁኝም እኔ አላቃቸውም ነበረ። በአንተ በኩልም ነው ምን መሰለ ያውቀዋል፣ ግን ሰው ይፈራል። ገብቷል። አሁን እንዳልከው ነው ያለው ነገር። አዲስ ሞመንት ላይ አማራን በስሙ መጥራት ዘረኛ እያስባለ ነው፣ ብሔርተኛ እያስባለ ነው። ገብቷል። ለዚህም ነው ጫፍ ላይ እንትን ያሉት እና ያውቀዋል የአማራ አክቲቪስት መሆንን። አሁን እንግዲህ አሉ ከምንላቸው የአማራ አክቲቪስቶች እንግዲህ ፌስቡክ ላይ ከምናያቸው ብዙ ልጆች ከምናውቃቸው ልጆች አንዱ ነህ። ስለዚህ ይሄን ነገር ዲል ለማድረግ ደግሞ አንተን ማግኘት ይኖርብናል። ገብቷል። በዚህ ምክንያት ነው ዋነኛውም አንተን ልናገኝበት የመረጥንበት መንገድ
ያው አንተም አላስከፋንም። አንዳንድ ቦታ ላይ እንወስድል ነበር ያን ነፃነት መጠቀም ባይዘው እኔ በጣም ወድጄላለሁ። እኔ የማይመስልን ግን ነገር ያው ዲክቴት ማድረግ ያልነበረም እንዲህ ነኝ እኔ በቃ ላመንኩበት ነገር በአቋሜ መጽናት ስለፈለግኩ ነው። ግን ፑሽ አድርጌያቸውም የነበሩ ሰዎች ሳላከብራቸው ቀርቼ አይደለም። ብዙዎቹ በእድሜ ታላላቆች የነበሩ ናቸው። ብዙ ዓመት የታገሉ ብዙ ዓመት ኤክስፒሪየንስ ያላቸው የሌላ ፓርቲ አባላት የነበሩ ሁሉ ናቸው አይደል? ብዙዎቹ ብዙ ገንዘባቸውን ከስክሰው እንደውም እኔ ጭራሽ አፍር ነበረ እነሱ ፊት በቪዲዮ ኮንፈረንስ በነበረ ሰዓት ከሁሉም እኛ እኔ እናንተ ነበርን ብዙ አነስ ያልነው መሰለኝ ሲያስተባብሩ ከነበሩ ከባድ ነበረ። ግን ይቅርታ ጠይቃለሁ። እኔ በጣም ሀርሾኜም ከሆነ በነበረን ፕሮግራም ያላከበርኳቸው መስሏቸው ከሆነ እኔ ሰውን አከብራለሁ ሁሉንም። ግን ግዴታ መስት መሆን ያለበት ይረዱናል። እባካችሁን ፍሬንድ ሪኩዌስት መላክ የያዛችሁ ልጆች ላይክ ስናገር እንትን አፕዲ ሊያደርገው ስለሚችል ከተነጋገርን በኋላ እንትን ማለት ትችላላችሁ። በውስጥ መስመር ኮንታክት ልታደርጉኝ ትችላላችሁ እና በቃ ትክክለኛ ተገቢውን መንገድ ነው ያደረግነው። የሰለጠነ ሰው የሚያደርገውን ነገር ነው ያደረግነው። ይሄ ወደፊት ሊያድግ የሚገባ ጉዳይ ነው። አንዳንድ ነገር ድምፃችን እንደዚህ በሰላማዊ መንገድ ወጥተን እዛ ጋር አተካራ ከመፍጠር ገብቷል ወተና አተካራ ከመፍጠር ላይክ እንደዚህ የሰለጠነ ሰው የሚያደርገውን ነገር ማድረግ ብንችል በኩላችንን አስተዋጽኦ። እስቲ አንዳንድ ነገር ልጠይቅህ ይሆን የዚህ ከመጣህ አይቀር ብዙዎች አሁን ከአማራዎቹም ቀጥሎ ብዙዎቹ የሌላ ብሔር ልጆች ነበሩ። አንዳንድ የኦሮሞ ልጆች በተለይ የሸዋ ኦሮሞችም ነበሩ ይሄ ጉዳይ ላይ ሲያቀነቅኑ የነበሩና ምክንያታቸው ምንድን ነው ብለህ ትላለህ? እኔ አውቃለሁ ምክንያታቸውን፣ ግን አንተ እስቲ ለአማራ ልጆች ከአማራ ሕዝብ ጋር እንድንቆም ምክንያት ሆኖናል። ለአማራ ከዚህ በፊት የሄድንበት መንገድ ብቻውን ለአማራ አልጠቀመም እና ከእናንተ ጎን መቆም እንፈልጋለን ያሉ አብሮን የተንቀሳቀሱ እና በብር እንኳን አቅም ከዚህ በፊት ስንከፍል የነበረውን ብር አሁን ለሚያስፈልገው ለአማራ ሚዲያም ሆነ ለተለያዩ ነገሮች እናወጣለን። እሷንም ነገር ያው በየጨዋታ መሀል የሚዲያዋን ነገር አነሳት ስለነበረ እሱን ሲዘርዘር አድርገህ ለልጆች ንገራቸው። አዎ ምን መሰለህ፣ አንደኛ ይሄ ፖለቲካችን ማደጉን ነው የሚያሳየው። ከፖለቲካ እኔ ዋው ነው ያልኩት። ጀስት ላይክ በቃ የፖለቲካ አረዳዳቸው በጣም ምጡቅ ነው። በጣም ላመሰግን እወዳለሁ። እና ምንድን ነው ላይክ ኢቭን ዶ እነሱ በራሳቸው መንገድ የሚጠይቁት ጥያቄ የተሟላ ሆኖ ሳቲስፋይድ ቢሆኑ ገብቷል፣ እኛ ጋር ካለው ነገር አንጻር የእኛ ጥያቄ አልተመለሰም የሚለውን ነገር ገብቷል። እነሱ የተረዱበት መንገድ አለ እና አምነውበታል። ስለዚህ ከኛ ጋር ምንድነው አንድነታቸውን ለማሳየት ነው። ገብቷል አይደል? እንደዚህ ነው መሆን ያለበት። እንደዚህ ካልሆነ በቀር አገር አይገነባም። ገብቷል? ያንተ ነገር ስለተሟላ፣ ያንተ ጥያቄ ስለተሟላ ብቻ አገር ተብቃቅታለች፣ አገር ተረጋግታለች፣ አገር የሚያስፈልጋትን ነገር አግኝታለች ማለት አይደለም። ገብቷል አይደል? እንደዚህ ነው መሆን ያለበት ለቀጣዩ ማለት ነው። በቀጣዩም እኔ ይሄን ነገር በምንድን ነው የተገነዘብኩት? በቀጣዩም እንደው አማራ ወይ ደግሞ ኢትዮጵያ የሚለው አካል ጥያቄው ተመልሶለት የኦሮሞ ወይ ደግሞ የሶማሌ ጥያቄ ያልተመለሰ ካለ እኔ ካመንኩበት ከጎናቸው እንደምቆም ነው። ገብቷል? እንደዚህ ነው መሆን ያለበት። ዊ ሃቭ ቱ ስታንድ ዊዝ ዘም። ከተረዳን ችግሩ እውነተኛ ሆኖ ካገኘ ነው። ገብቷል? እና ላይክ እነሱም ጀስት ሶሊዳሪቲ ነው ያሳዩት እና በጣም ልናመሰግናቸው ይገባል። የእኛ አንድ መሆን ሌላውንም ወደ እኛ ያመጣዋል። ገብቶሃል አለ። አሁን ምንድነው አንድነታችን ላይ በደንብ መስራት መቻል አለብን። ሁል ጊዜ አንድነት ሲባል በሀሳብ በአመለካከት ልዩነቱም ኖሮ ልዩነቶችን አቻችለህ ሀሳቦችን አጋጭተህ አፋጭተህ የምታገኘው ሪዛልት በጣም ጣፋጭ ነው የሚሆነው። ልክ እንደዚህ ማለት ነው። ገብቶሃል? እኔ እንዳውም እንደሚመስለኝ ማለት ነው አሁን ላይ ሆኜ ሳስበው በመካከላችን አብሶሊት የሆነ አግሪመንት ቢኖር ኖሮ ለዚህም ውጤት አንበቃም ነበረ። ገብቷል አለ። እና ወድጀዋለሁ መፋጨቱን፣ መከራከሩን፣ ላይክ የሀሳብ ነፃነቱን ወድጀዋለሁ። ሁላችንም እንደዚህ ያደረግነው ለአንድ ዓላማ ነው፣ ለአንድ ህዝብ ነው። ገብቷል እና የአማራ ህዝብ የተከበረ ህዝብ ነው። የአማራ ህዝብ እንደው
ዴሊብሬትሊ ሳቦታጅ በተደረገ ታሪክ ማንነቱን እንዲያጣ ያልበደለው በደል ተጭኖበት ገብቷል። ለአመታት አንገቱን እንዲሰብር የነበረበት ሁኔታ ነበር የነበረው። ይሄን ነገር ደግሞ በቃ ማለት መቻል አለብን። ገብቷል። እኔ የምፈራው ነገር ትላንትና በአማራ ላይ ሲቀባበል የነበረ ነገር ነገ ወደ ሃይማኖት መራገቡ አይቀርም። ገብቷል አለ። ምክንያቱም ኢትስ ፖለቲክስ ይሄ የማካቬሊያን ስትራቴጂ ነው። ለከፋፍለ ግዛ ስትል ነገሮችን እንደ ልብ የማታሳድግበት ምክንያት የለም። ትላንትና በብሔር የነበረ ነገር ዛሬ ወደ ሃይማኖት ማደጉ አይቀርም። ገብቷል። ስለዚህ እኛ እዚህ ጋር እያለ ልናቀጭጨው ይገባል። ምንድን ነው የምናቀጭጨው? እንደ ህዝብ አንድ ሆነን በመነሳት ኖ በማለት ገብቷል አለ። ከማስረጃ ጋር ላይክ ማንኛውም ነገር ዲፌንድ በማድረግ ማለት ነው። ገብቷል። እስከ ዛሬ ድረስ እኮ ግማሽ የሆነውን ድርሻ መውሰድ መቻል አለብን። የእኛም ዝምታ ነው። በድህነት ወላጆቻችን አሳድገውን ጥረን ግረን ለሆነ ነገር ስንደርስ ለሆነ ደረጃ ስንደርስ የቀድሞ ስርዓት በፈጠረለት እድል ነው ይባላል። ያንን ነገር እንኳን አቁመን ኖ አይደለም እንደዚህ እንደዚህ ነው የምንልበት ሁኔታ አልነበረም። ገብቷል። አይዶን ነው ከቅስም መሰመር ሊሆን ይችላል። አት ኤንድ ኦፍ ዘ ዴይ ተነስተናል። አሁን ዝም የማንልበት ደረጃ ላይ ደርሰናል። እኔ በበኩሌ እንደዚህ አይነቱን ነገር ለመስማትም ጊዜም የለኝም፣ ልሰማውም አልፈልግም። ገብቷል። ማንኛውም ሰው እኔ ከኔ በላይ ከብሔር ብሔረሰቦች ጋር የኖረ ሰው የለም። ግን በቃ ደከመኝ ቅርሻት ቅርሻት ነው የሚለኝ የማላውቀው ታሪክ። ገብቷል። በበደል ውስጥ አድጌ በስንት ስቃይ በስንት መከራ አድጌ ስቃይና መከራ ስል ጀስት በማንነት የሚደርስብህ ማለት ነው። ከጓደኞች ጋር በሰላም ልትኖር ትችላለህ። ከጎረቤት ጋር ሰፈር ውስጥ በሰላም ልትኖር ትችላለህ። ገብቷል አለ። ግን እንደ ሰው ስትኖር ሂስትሪ ስትሰማ ምቾት አይሰማም። መንግስት አደረጃጀት ጋር ስትሄድ ምቾት አይሰማም። በምን በአማራነት በምን የድሮ ስራ ናፋቂ ትባላለህ? አንተ የድሮ ስርዓት የሚባለው ነገር አታውቀውም። ገብቷል። ውጭ ሀገር ትመጣለህ፣ ውጭ ሀገር ትወጣለህ፣ አንገትን ቀና አድርገህ ትሄዳለህ። በምን ትላለህ? እዚህ ጋር ላቋርጠህ ዮኒዬ ላቋርጠህ እዚህ ጋር እና አስረዱን ዝርዝር ጉዳዩን የሰራችሁትን ነገር ጥቅል ነገር ነው የምታወሩት እያሉ ቴክስት እየጻፉ ነው። እና እስቲ አጠር አድርገህ ምን እንደተሰራ ምን እንደነበረ ሂደቱ እና በዚች አንድ ሳምንት ውስጥ ያለፍንባቸውን ነገሮች ትንሽ ዘርዘር አድርገህ ብታስረዳቸው ቴክስት እያነበቡ። ኦኬ ያ ምንድን ነው ሂደቱን እንግዲህ በአጭሩ ሳስረዳ እንደተናገር ነው። አዎ የተደረገውም ሂደቱ ምክንያቱም ምንድን ነበር ክንውኑ አላወራንም ነበር መሰለኝ። የዶክተር አብይ ወደ ኢሮፕ መጥቶ ጉብኝት እንደሚያደርግ ሰማን። ጉብኝት ሊያደርግ እንደሆነ ደግሞ እኛም እንደሰማነው ሌላ አካላቶች ሰምተዋል። አቀባበል ለማድረግ እና ትልቅ የሆነ አቀባበል ደማቅ የሆነ አቀባበል ተደርጎለት ላይክ ፕሮግራም ተዘጋጅቶለት እንትን እንዲል ብዙ ሰዎች ሲማከሩ ሲነጋገሩ ነበር። እኛም ደግሞ ይህን ነገር ሰምተን በፊናችን ምክንያቱም ተበደልኩኝ ያለ ህዝብ ስላለ ተጨቆንኩኝ፣ ጥያቄ አልተመለሰልኝም፣ አንፌርነስ በላይ ላይ ሀፕን አድርጓል ያለ ህዝብ ስላለ ከሱ ህዝብ ጎን ቆመን ሶሊዳሪቲያችንን ለማሳየት ግሩፕ መስርተን ሜሴንጀር ላይ ኢሞ ላይ ግሩፕ መስርተን ቫይበር ላይ ግሩፕ መስርተን ዋትሳፕ ላይ ግሩፕ መስርተን ቀን ከሌሊት ደከመኝ ሰለቸኝ ሳንል በመነጋገር በመጨቃጨቅ አንደኛ የዓላማው ምንድን ነው? የተቃውሞ ሰልፍ ለማካሄድ ነበረ። እሱ በክርክርና እኔ እንደውም ዋናው አልተስማማውም። እኔ እንደውም የምታስታውስ ከሆነ እሱን የት ሀገሮች የሆላንድ ነው እንግሊዝ ከእንግሊዝ የመጡ ልጆች ናቸው ግሩፕ ውስጥ የነበሩ እኔ ነበርኩ። እንደውም አለመሄድ ጭራሽ ባትሄዱ ይሻላል፣ እኔ አውሮክ ስለሆንኩኝ አልችልም፣ ግን ባትሄዱ ነው የሚሻለው ሄዶ ከመጣላትና ተቃውሞ ሰልፍ ብሎ ተረባብሾ ሰላም ከመበጥበጥ የአማራንም ስም ከማስጠፋት ለምን አርፈን ቤታችሁ አትቀመጡ የሚል ነገር አምቼ ነበር። እሱም ከባድ ነበር ለእኔ። ምክንያቱም መሰለ ኔዘርላንድ ቅርብ ነው ለጀርመን እና በጣም ቅርብ ነው። እንደዚያ ያሉበትን ምክንያት ነው የምነግርህ። ላይክ ዩኬዎችም ኢቨን ይሄን ነገር ጥሰው የሄዱትም ሰዎች ዛሬ ምን እንደደረሰባቸው ሰምተናል። ከኤርፖርት አትገቡም ሲባል ነበር። በምን ምክንያት አረንጓዴ ቢጫ ቀይ ስለያዙ
ገብቷል። አረንጓዴ ቢጫ ቀይ ባንዲራ ይዘው በመምጣታቸው ብቻ ገብቷል ማለፍ ተከልክለው ነበረ። እነ ቶሎ ሳይብሳ ሲያብዱ ነበረ ላይቭ ላይ ገባ። ይሄ ምንድን ነው? አለመስማት ነው። አለመስማት የሚያመጣው ነገር ነው። ኦሬቨር መብታቸው ነው። ሄደው ላይክ ሰፖርት ማድረግ እሱን መቀበል ይችላሉ። እኛ ምንም በዚህ ችግር የለብንም። እኛም የምንችለውን ያክል ሰርተናል። ገብቷል። እኔ በተለይ ስፔሻሊ እዚህ ፈረንሳይ ላይ ያሉ ሰዎችን በማስተባበር ፈረንሳይ ላይ በጣም ብዙ እኔ በጣም አይ ሪሊ አፕሪሺየት በጣም አመሰግናለሁ። ፈረንሳይ ላይ ያሉ ምክንያቱም እንደዚህ በጣም ፖለቲካውን የማያውቁ ሊያሸረግዱና ሊያሽቃብጡ ሆ ብለው የተነሱ ሰዎች ነበሩ። ነገር ግን ምንድነው ሰው ይሰማል፣ ሰው ስታነጋግረው ይሰማል። ገባ ያ አልጠበቅኩም ነበር እኔ አልጠበቅኩም ቱ ቢ ሆነስት። ኢቨን የሚያውቁኝም ሰዎች አሉ ብዬ እኔ የማውቀው ፌስቡክ ላይ የማውቃቸውን ልጆች እና ኮሜንት የሚጽፉ የማውቃቸውን ነው እንጂ ላይክ እንደዚህ ብዙም አልጠበቅኩም ነበረ። አይ ሪሊ ውድ ላይክ ቱ ሴይ ታንክ ዩ። እውነቴን ነው የምልህ። ያ ያ ያ እና ምንድነው እውነተኛ ዶክተር አብይ ላይ ጥላቻ ኖሮብን አይደለም። በቃ አሁን እንደውም ከተሰማ ሰው ሁሉ ይስማው። ይሄ በጣም ትክክለኛ የሰለጠነ መንገድ ነው የተጠቀምነው። ላይክ ሌሎቻችሁም ደግሞ አድሬስ እስኪያደርግ የአማራን ችግር አድሬስ እስኪያደርግ እና አክሴፕት አድርጎ ወደ እውነቱ እስኪመጣ ድረስ ማስመሰል ይብቃ፣ መታለል ነው፣ እኛ ስብከት ሰልችቶናል፣ ኖ ሞር ድራማ በሚል አቀባበል ሊደረግ እስፔሻሊ ልዩ ዝግጅት ነበር የሚጠበቀው። ኦልሞስት 1 ሚሊዮን የሚሆን ህዝብ ይመጣል ተብሎ ነበር ከመላው ዩሮፕ የሚጠበቀው። ምክንያቱም ዩሮፕ ቅርብ ስለሆነ ሁሉም ተሳፍሮ ብቻ መምጣት ነበረ። ግን ውስጥ ለውስጥ በጣም ብዙ ስራ ተሰርቷል። ይሄን ከሚያስተባብሩት አንዱ የነበረው ጀግናው ዮናታን ነው ከኛ ጋር ቆሞ፣ ከዚህም በፊት ደግሞ ሳምንት ሙሉ እና እኔ አምኜበትም ስለለመድኩትም ዚስ ዴይስ ብዙም አልከበደኝም። ያው እንቅልፍ ማጣት ምን መሰለ ከእኔ ሳይድም ያለው ነቀፋ በዛ። እውነት ነው አማራ፣ እውነት ነው። ምክንያቱም እኔ ብዙ ጊዜ ላይክ ምንድን ነው እሰማችኋለሁ፣ ያስረዱኛል ያለውን ነገር ጆሮዬን ከፍቼ ነው በእውነት ላይክ የአማራን ማህበረሰብ የሰማሁት ማለት ነው። ገባ እንደምታውቀው እኔ ስታንዴን ፖለቲካል ስታንዴን ታውቃለህ። እና ግን ይሄ ማህበረሰብ እውነት አለው። ማናችንም ይህንን እውነት ልንክደው አንችልም። ገብቷል። ስለዚህ ላይክ ከጎኑ የማልቆሙበት ምንም አይነት ምክንያት ሊኖር አይችልም። ወደፊትም ከጎኑ ነኝ እኮ አልኩህ እኮ። ገብቷል አለ። ሁለተኛ ነገር እኔ ላስተላልፍ የምፈልግ በጣም ደስ ያለኝ ነገር፣ ከዚህም ነገር በላይ ደስ ያለኝ ነገር ምንድን ነው? በአንድነቱ ጎራ ያሉ ልጆች አሁን ላይክ ይህን ነገር ማየት እየቻሉ ነው። ከአንድ ላይክ እንደሚታወቀው ማጆሪቲ አማራ ፕራዮሪቲ ለኢትዮጵያ ነው የሚሰጠው። ገብቷል። ነገር ግን ለኢትዮጵያ ፕራዮሪቲ ለኢትዮጵያ የሚሰጥበት ሁናቴ የተዛባ ነበረ። በምን አይነት መንገድ ነበር? አማራነቱን ሳክሪፋይስ አድርጎ ነበር፣ አማራነቱን ጥሎ ነበረ። ገብቷል። ኦንሊ ኢትዮጵያ ነበር ሲል የነበረው። የሌሎችም ብሔር ብሔረሰቦች ስታንድ ግን ስታይ እንደዛ አይደለም። ኦሮሞ ኦሮሞነቱን ጥሎ አለም ኢትዮጵያ የሆነው፣ ጉራጌ ጉራጌነቱን ጥሎ አለም ኢትዮጵያ የሆነው፣ ሶማሌው ሶማሌነቱን ኢትዮጵያ ጥሎ አለም ኢትዮጵያ የሆነው። በማንኛውም መድረክ ላይ they tell you that they proud ኦሮሞ they tell you that they are proud ሶማሌ they tell you that they are proud ያለ ሰው ነው። አትደውሉብኝ በሜሴንጀር ፕሊዝ። ማይ ጋድ ያ ያ እና ቀጥል ይሆን ገብቷል። እዚህ ነገር ሰብረን መውጣት ብሎክ አረግሻለሁ። አሁን ብሎክ አረግሻለሁ ከደወልሽብኝ ሌላ ጊዜ በሰላም። አሁን ምትደውይልኝ ልጅ እንተዋወቃለን፣ የአማራ ልጅ ነሽ አይደል? ድጋሚ አስደውይልኝ ስጨርሽ አዋራሻለሁ። ካልሆነ ግን ብሎክ አንገናኝም። እሺ ዮኒ እየቀጥል። ኦኬ። እና እነኚህ ሁላ ማህበረሰቦች ማንነታቸውን ከኢትዮጵያዊነታቸው ሳይነጣጥሉ ይቀርባሉ። እኛ ጋር ሲደርስ ደግሞ ይሄ ነገር ኃጢአት ይሆናል። ገብቷል። ይሄን ነገር ሰብረን መውጣት መቻል አለብን። አማራነትና ኢትዮጵያዊነት የሚጋጭ ነገር አለ፣ የሚጣላ ነገር አይደለም። ገብቷል። በዚህ አይነት መልኩ ነው ላይክ ሀገራችንን መገንባት የምንችለው፣ የራሳችንንም ጥቅም ማስከበር የምንችለው
ላይክ ከዚህ በኋላ እኮ አልኩ ከዚህ በኋላ ማንነት የሚባለው ነገር አውቀነዋል፣ ትርጉሙን አውቀነዋል። ስለዚህ ልንጥለው የሚገባ ጉዳይ አይደለም። ኢትዮጵያም ከተባለ አማራነታችንን ጥለን አይደለም ኢትዮጵያ የምንሆነው። ኦፍኮርስ ኢትዮጵያን እንወዳለን፣ አንድነታችንን እንወዳለን፣ ሀገራችንን እንወዳለን። ግን አማራነታችንን ጥለን አይደለም። ለድርድር የምናቀርበው ጉዳይ እንኳን አይደለም። ገብቷል አይደለ? እንደዚህ አይነት ስታንድ ነው። እንደዚህ አይነት ስታንድ ደግሞ ያላቸው ሚሊዮን ኢትዮጵያውያን አሉ። ስለዚህ አሁን ምንድን ነው አማራውም በተወሰነ ደረጃ ወደ አንድነቱ ኃይል በተወሰነ ደረጃ በሀሳብ በሀሳብ ለመምጣት እኮ ያው ባለፈውም እኔ አክቹዋሊ ደክሞኛል በዚህ ጉዳይ ላይ ማውራት። አሁን ላይ ያለኝ ከትላንት ወዲያ ሌሊትም ስናወራ አሳውቅ ያለውኝ የኔ እኔ ህዝብን ወክዬ አይደለም ራሴን ወክዬ ነው ማውራው። አማራ ከዚህ በኋላ ህጋዊ ውክልና ካልተሰጠው፣ የፌዴራል መንግስቱ ጥያቄውን ሰምቶ ካልመለሰ ከዚህ በኋላ ይሄ የውሸት አንድነት እየተባለ የሚዘፈነ ውስጥ አንደባለቅም። ሌት ሴት ላይክ አሁን እኮ የአንድነት ውስጥ ያሉ ልጆች እንኳን ችግራችን አውቀው ውስጥ ለውስጥ የሰሩልን ስራ ታውቃላችሁ አይደል? እንዴ ታውቃለህ አንተ። እውነት ስለሆነ ነው አይደል? አንተ ስራ ያ ሁሉ እንትን ስንል የነበረው እኮ እውነት ስለሆነም ነው። እውነት ነው። ምን መሰለህ፣ አሁን ከኔም ሳይድ የነበረ ድክመት ነበረ። ነገርኩህ እኮ አይ ዶንት ኖ ከተጫነብንም ነገር አንጻር ላይክ የኔም አመለካከት ለረጅም ጊዜ እንደዚህ ነበረ። ሌላው ኢትዮጵያዊ ከነማንነቱ ወደ ኢትዮጵያዊነት ሲመጣ እኔ ግን ላይክ ማንነቴን ጥዬ ነበር እኮ። ነገርኩህ እኮ እኔም እኮ አማራ ኮንኩኝ አንድ ዓመት አይሆነኝም። አባባላይ ገብቷል አለ ግን እኔም እኮ አማራ ኮንኩኝ አንድ ዓመት አይሆነኝም። ምክንያቱ ኢትዮጵያዊ ነህ ተብዬ ያደግኩኝ ልጅ ነኝ። ዘሬ ሳይነገረኝ ያደግኩኝ ልጅ ነኝ። ነገር ግን ላይክ ያለው ፖለቲካሊ ኢኮኖሚካሊ ያለው መገፋት ነው ወስዶ ወስዶ አማራነት ላይ የጣለኝ። አማራነት ላይ ጣለኝ ማለት ግን በዛ ስታንድ በዛ ፖለቲካል ስታንድ ሆኜ እንትን ላለው ማለት አይደለም። ገብቷል። ችግር ሲመጣ እንደ አማራ ከጎኑ ቆማለሁ፣ እንደ ኢትዮጵያዊ ማለት ነው። ልክ ለኦሮሞ እንደምቆመው፣ ልክ ለሶማሌ እንደምቆመው። በማንነት ጋር ስትመጣ ደግሞ አማራነቴን አስረግጬ እነግርሃለሁ። ገብቷል። አይደንቲፋይ አድርገህ አታክ አደርጋለሁ ብትለኝ አልሰማህም። እደራጅባለሁ ከራሴ ማህበረሰብ ጋር እመክትሃለሁ። አባባላይ ገብቷል አይደለ? ይሄ ነው አሁን ያለው መሆንም ያለበት ነገር። አሁንም አይ ሆፕ ከዚህ በኋላም የአማራ ጉዳዮች ላይ ስራ ስንሰራ አብረህ ትሰራለህ ብዬ ተስፋ አደርጋለሁኝ። አብረን እንቀጥላለን። አንተን ብቻ ሳትሆን ሌሎችም አብረውን የነበሩ በዚህ ሰሞን ዋነኛ አስተባባሪ እንሆናለን ብለው ቲሸርት ለማሳተም ብር ለማዋጣት የተዘጋጁ ያኮበኮቦ የነበሩ ሁሉ በሶስት ቀን አዳር ብዙ ነገር ሀሳብ ቀይሮ አድረዋል። እግዚአብሔር ይመስገን። ያው ከተነጋገርን እኛ ጋር ይኸውልህ ስልጣኔው አለ፣ አይምሮ አለ፣ ጭንቅላቱ አለ። ሁለተኛ ነገር ደግሞ ምንድነው ለመግባባት ብዙ ጊዜ አይፈጅብንም። እንግባባለን። ይሄ አለ፣ ፍሌክሲቢሊቲው አለ። ላይክ ገገማ ማህበረሰብ አይደለም። ገብቶሃል አይደለ? ስለዚህ አሁንም ከተሰራ ብዙ ነገር መቀየር ይቻላል። ብዙ ነገር ልንቀይር እንችላለን። ምን ታስባለህ? ኮሚቴ እናስተባብራለን ከሚሉ ልጆች ደግሞ ጽንፈኛ ሆነው ጭራሽ መሀል ላይ በጥብጠው የወጡ ልጆችም ነበሩ ከተወሰኑ ሀገራት። ስለ እነሱ ምን ትላለህ? ላይክ አክሴፕት አናደርግም ብለው አማራ ሆነው ይሄን ነገር እንዲበላሽ ሲጥሩ የነበሩ የተወሰኑ ልጆች ነበሩ። ስለ እነሱ ምን ትላለህ እስኪ? ያ አይ ኖ እኮ አልኩ እኮ ወሮስት ሳይዱ ደግሞ ይሄ ነው። እንደውም አንደኛውም ነገርኩ እኔ ብዙ ጊዜ አንዳንድ ነገሮች ወደ አማራነት ይገፉኛል የምለውም ምክንያቱ ይሄ ነው። እንደዚህ አይነት ሰዎች ናቸው ባይ ዘ ዌይ አማራዎች ናቸው። ገብቷል። በብሔር ደረጃ ስመጣ አማራዎች ናቸው። ላይክ እኔ እንደዚህ አይነት ሰዎች መጠመጡ እኔ ግን ተልመጥማጭ ብያቸዋለሁ። ቱ ቢ ኦነስት አማራ ሆነው እኔ ሶስት ስም ሰጥቻቸዋለሁ። አሽቃባጭ ናቸው። አሽቃባጭ፣ አጎብዳጅ፣ ባንዳ ይባላሉ። ገብቷል። እንደዚህ አይነት ሰው አሽቃባጭ ነው፣ አጎብዳጅ ነው፣ ባንዳ ነው። ገብቷል። እንደዚህ አይነት ሰው እኮ አልኩ። አሁንም ድረስ ችግር እየፈጠሩ ያሉ ልጆች አሉ። እኔ በስም ልጠቅስልህ እችላለሁ። አሁንም ይህን ቪዲዮ የሚመለከት ልጁላ አለ። ገብቷል።
በተደጋጋሚ ይህን ነገር እንደዚያ ነገሮችን እንዲያቆም በተደጋጋሚ እንትን ሰጥቼዋለሁ፣ ዋርኒንግ የሰጠሁት ልጅ አለ እና ቀጥሎበታል። እኔ እንደውም ፖላይት ሆኜ ነበረ በጣም ትሪት ሳደርገው የነበረው ላለማስቀየም። ያ እና በቃ እነሱ እኮ ማለት እንደ ቴድሮስ ጌታቸው አይነት ሰዎች ናቸው። አሁን ቴድሮስ ጌታቸውን ካወቀው የለየለት የአንድነት ኃይል ነው፣ ኢትዮጵያዊ ነኝ ነው የሚለው ላይክ ምናምን። እዚህ ጋር ወጥቶ ግን ላይክ የአማራን መደራጀት ይቃወማል። ቀን ከሌት አማራን በመስደብ ነው ፌስቡክ ላይ የተጠመደው ምናምን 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 ነገር። እኔ የአማራነትና አንድነት ግን እንዴት እንደሚጋጭ ላይክ አይ ዶንት ኖ እና ነገርኩ። በጣም ወረስት ሳይዱ ከሌላ ብሔር የመጡ ሰዎች አይደሉም፣ እዛው አማራ ውስጥ ያሉ ኢትዮጵያዊ ነን የሚሉ ኢትዮጵያዊነት ምን እንደሆነ ግራ የገባቸው ስቱፒድ ሰዎች እንዳልኩ አሽቃባጭ አጎብዳጅ ባንዳ የሆኑ ሰዎች ናቸው። ላይክ ወይ ደግሞ የአማራ ህመም። እኔ ደግሞ ከሁሉም ያናድደኝ ሌሎቹ የራሳቸውን አርማ ይዘው እያሳዩቸው እኛ አንፈልጋችሁም እኛ ማለት ይሄንን አርማችን ይሄ ነው እያሉ እያሳዩቸው በግድ ውደዱን ብለው ሲጠጋጉ ያው የደረሰባቸውን ቅድም አንተም ተናግራል ከሄዱ በኋላ በጣም ይሄ እኔ አሳፋሪም ነው። ጭራሽ የአማራ ሞት፣ የአማራ ቁስል፣ የአማራ በደል አልታይ ብሏቸው ከሚጠሏቸው ጋር እየሄዱ ማሽቃበጥ ሰልፋቸው። በዛ ላይ ደግሞ ኢሳት ላይቭ እያስተላለፈው ነበር ባይ ዘ ወይ ያው ያውቁታል፣ ላይቭ ፕሮግራም ነበረ። ነገር ግን አማራ ክልል ላይ የተካሄዱትን አገር አንቀጥቅጥ ሰልፎች ኢሳት ዝም ብሏቸዋል። ያ ከምን ምክንያት ነው ብለህ ታስባለህ? እኔ እዚህ ላይ ራሱ አንዳንድ ነገሮች ብታነሳ እንደ ገለልተኛ ሆነ ብታነሳ እኔ ያው ወደ አንድ ሳይድ ስለሆንኩኝ ባይዘዌ የኔ አመለካከት ሌላ ነው። አሁን ለምሳሌ እዚህ ኦሮሞዎችን እና ሌሎችን ስለማቅ ምን መሰለህ፣ አሁን አንዳንድ ሰው አለ በቃ እኔ ኦሮሞ ነኝ ግን ኢትዮጵያዊ ነኝ እያለ አንተ ደግሞ ምንም አይደለሁም ኢትዮጵያዊ ብቻ ነኝ ካልከው የሚገረምብህ ሰው አለ። ገብቷል? ስለዚህ አሁን እኮ እዛ ሰው ማንነቱን አክብሮ ማንነቱን ኮርቶ ላይክ ያንተ ማንነት ሲጠይቅ የምትልመጠመጥበትና ማንነትን ለመናገር የምታፍርበት ምክንያቱ ነው ያልገባኝ። አማራነት እንደሆነ እንዲያው መከበሪያ አንገትን ቀና አድርገ መሄጃ እንጂ ላይክ ማፈሪያ አይደለም። ገብቷል? እኛም እኮ መረዳት መቻል አለብን ሌሎቹን። አሁን እስኪ ቱ ቢ ሆነስት ማለት ነው ኦሮሞዎችን የምንረዳቸው። ገብቷል? እዚህ ጋር አማራ ነኝ እንድትለው ይፈልጋል። በቃ አማራ ነኝ ኢትዮጵያዊ ነኝ ብትለው ምናለ አለቀ። ቋራነትም ነው ብዙዎቹ ግን እነሱ ነገሩ ነው። ሌሎቹ ብዙዎቹ አማራ ነኝ ብለህ አማራ አክራሪ አማራ ከሆንክ ኢትዮጵያዊነትን ትክዳለህ የሚል ፍላጎት ስለነበራቸው ነበረ። ግን አሁን እያየነው እንደሆነ እኚህ አንድነት የሚሉትንም ሰዎች አንተም እኔም ጥሩ አድርጌ አይ ቲንክ የሰራው ይመስለኛል በዚህ ጉዳይ ላይ አማራ በአማራነቱ ሲደራጅ አማራ ጠንክሮ ሲወጣ ኢትዮጵያዊነት ይለመልማል እንጂ ኢትዮጵያዊነት አይወድቅም። ስለዚህ ስለዛ ኢትዮጵያዊነት ማውራት አያስፈልግም ብዬ ዘግቼዋለሁ እኔ። ቢቀርም ኢትዮጵያን እናገኛታለን መልሰን እንሰራታለን የሚል እምነት ስለነበረኝ በዛ ዘግቼዋለሁ እኔ። አይ ቲንክ ያንተን ግን ለማቅረብ ለመዘገብ አማራ ክልል ላይ እየተካሄዱ የአብንንም ብቻ ሳይሆን ይሄ ፖለቲካ ድርጅትን ሳይለይ መላው የአማራ ሕዝብ ነው በአንድ ላይ ሰልፍ የወጣው እና ያንን በተመለከተ ዘገባ ማስተላለፍ ያልፈለጉት ለምን ይመስላል? አይ ቲንክ እሱ ነገር እኔም መሰለ አሁን ሳስብ አይ ቲንክ የአማራው መደራጀት የሚፈልጉ አይመስለኝም። እነሱ የሚያቀነቅኑትን ርዕዮት ብቻ እንዲከተል ነው የሚፈልጉት እና ይሄ ነገር ደግሞ ተገቢም አይደለም። ምክንያቱም ለሌላው ተፈቅዶ ለአማራ ኃጢአት የሚሆንበት ምክንያት እኔ አይገባኝም። ሁለተኛ ነገር ደግሞ የአማራን መደራጀት እነሱ ዲስትሮይ ሊያደርጉበት የሚፈልጉበት ምክንያት ኢንከም ሪሶርስ ገብተዋል። ኢንከም ሪሶርስ የአማራውን ማደረጃጀት የአንድነቱም ኃይሉ ፍሮም ደ ሴም ከሆነ ሪሶርስ ነው ኢንከማቸውን የሚያገኙት። ገብቷል? ስለዚህ ሽሚያ ነው ሰፖርት ለማግኘት ማለት ነው። አንድነት እኮ የሚለው ኢሳት ውስጥ እኮ ከ85% በላይ ያለው አካል ማን እንደሆነ እናውቃለን፣ አማራው ነው። ገብቷል አይደል? አስተዳደር ላይ ሳይሆን ዘገባ ላይ እና ዜና ትንታኔ ነው እንጂ በመዋቅሩ ላይ በባለቤትነት አማራ የለም አይደል እንዴ? በባለቤት ኖ ቶፕ ፖዚሽን ላይ ጥያቄውም እኮ የአማራውም እኮ ጥያቄ እኮ ታዲያ ምንድን ነው? ይህን ሁላ ሰፖርት ከኔ እየተገኘ
ቶፕ ፖዚሽን ላይ የማልካተትበት ምክንያት ምንድን ነው? የእኔ ኢሹ ኢሹ የማይሆንበት ምክንያት ምንድን ነው? የእኔ ችግር የማይዘገብበት ምክንያት፣ የእኔ ችግር ትንታኔ የማይሰጥበት ምክንያት ምንድን ነው? ነው ችግሩ ገብቷል። ሌላስ ደግሞ ሌላ ጥያቄ አሁን እኔ ከገረሙኝ ነገሮችም ሰሞኑንም በስብሰባ በውይይት መሀል ጋሞ ነኝ ኢትዮጵያዊ ነኝ ብሎ ሲመጣ እንደ ጀግና ነበር የሚታየው። ወላይታ ነኝ ኢትዮጵያዊ ነኝ፣ ኩናማ ነኝ ኢትዮጵያዊ ነኝ ብሎ ሲመጣ በጣም በጀብዱ ይቀበሉትና አማራ ነኝ ኢትዮጵያዊ ነኝ ግን አማራ ነኝ ብሎ ሲመጣ አማራ ይሄን ነገር በጣም ነበረ የሚጸየፉትና የሚዘገንናቸው አይደል? ታዝበሃል መቼም አንተም ይሄን አይደል? እውነት ነው እኮ አልኩ። እውነት ነው። አሁን ለምሳሌ በቀላሉ የቡራዩን ነገር ማውራት እንችላለን። አሁን ቡራዩ ላይ ያለ ልክ ነው የተራገበው እና ላይክ ከቡራዩም እኮ ባለፈ በጣም ብዙ ቦታ ላይ አማራ እየተፈናቀለ ነው፣ እየሞተ ነው። ገብቷል? አዎ። እና ላይክ ያን ያህል ሚዲያ ከቨሬጅ ተሰጥቶት እኛ አላየንም። ገብቷል? ለመሰል ቅሬታ ነው የምንደግፍላቸው ጥሩ ጎን አለን። አሁን ስለ ኢሳት ሽንጤን ገትሬ የምከራከርበት ጥሩ ሳይድ አላቸው፣ መጥፎ ሳይዳቸውንም ደግሞ እናገራለሁ። በጣም ስቱፒድ የሆነና የሚደብር መጥፎ ሳይድ ነው ያለው። አክሮባቲስቱ ታማኝንም ማየት እንችላለን። አክሮባቲስቱ ታማኝ የእሱ በሆነው ህዝብ ላይ ምን አይነት ሴራና ምን አይነት ሸፍጥ ሲሰራ እንደነበረ ሄዶ አሁን የተቀሰቀሰን ብሔርተኝነት ሊያዳክም ሲታትር አይተነዋል። እሰሼም እኮ የተሰሼም አንዳንድ ነገር አይተኮ ስቀ የምታልፈው ነገር አለ። ገብቷል? ላይክ ስቱፒድ የሆነ ነገር ማለት ነው። እና አንዳንድ ጊዜ ተስፋም ትቆርጣለህ። በቃ አንተ የኔ ከምትለው ሳይድ እንደዚህ አይነት መልመጥመጥና እንደዚህ አይነት መልከስከስን ስታይ ላይክ ምንድን ነው ገብቷል? ምንድን ነው? ምን እንዳያጣ እኛ ምን እንዳናጣ ነው? እኛም እኮ ያው እና አማራነቴን ተናግሬ ኢትዮጵያዊነቴን አክብሬ ከብሔር ብሔረሰቦች ጋር እየኖርኩኝ ነው። ገብቷል? ምንድን ነው ችግሬ? አክብረኝ፣ ማንነቴን አክብር፣ ኢትዮጵያዊነቴን አክብር። ማንነትን አከብራለሁ፣ ኢትዮጵያዊነትን አከብራለሁ። በቃ በሰላም እንኑር። ይሄ ነው ገባ እንጂ የሰው ማንነት የለም ብለህ በመደፍጠጥ እንትን በማለትም ምናምናምን አይደለም። በጣም ስቱፒድ ነገር እኮ አማራዎቹ ነው እኮ አማራ የሚባል ነገር የለም የሚሉም እኮ እየሰማን ነው አይደለ እንዴ? ገብቷል? እስከዛሬስ ትዕግስት ነው ዝም ያስባለን። አሁን እኔ ራሱ ኢትዮጵያዊ ነኝ ብዬ ብዙ ሰው ስታንዲን ያውቃል። እኔ ፕራዮሪቲ ለኢትዮጵያ ነው የምሰጠው ምናምን እላለሁ ብዙ ጊዜ። እና እንዴት ትላለህ? ኢትዮጵያዊ ነኝ እያልክ አማራ ነኝ እንዴት ትላለህ? አንተ እንኳን የምታውቀው ሰው በፊት ለሰዓታት የተከራከርነውን ሰው ታውቀዋለህ። ላይክ እሱ ማንነቱን ለመናገር ፕራውድ ያደርጋል፣ ኢትዮጵያዊነቱን ይነግራል። እዚህ ጋር አንተ አማራ ነኝ ግን ላይክ ኢትዮጵያዊ ነኝ አማራ ተበደለ ስትል ዘረኝነት ነው ይሄ፣ እንደዚህ ነው ስቱፒዲቲ ነው ምናምን ምናምን አይነት ነገር። እንደዚህ አይነት ጨዋታዎች አሉ። ምን አይነት ጨዋታዎች ናቸው? ለማን ነው እንደዚህ አይነት ጨዋታ? ገባ አይደለ? ላይክ ሰው እኮ ህሊና አለው። እና አሁን ግን አማራ ነቅቷል። ከዚህ በፊት አማራ ነቅቷል ብቻ ሳይሆን እያልን ወይ ንቃ እያልን ነበር። አሁን ግን እኛ አማራን ለአይናቸው የሚጠሉ ኢትዮጵያን እንወዳለን የኢትዮጵያ አክቲቪስት ነን የሚሉ የነበሩ ሰዎችን ውስጥ ለውስጥ እኛም አድርገን በፍቅር ጎትተን ወደ እኛ ጎራ አምጥተናቸዋል። በቅርቡ እጅግ በጣም ብዙ ሰዎች አንድነት ምናምን አማራ አትበሉ አማራ የለም ሲሉ የነበሩ ሰዎች ወደ እኛ ጎራ ታያቸዋላችሁ። ላይክ ፎር ሹር ነግራችኋለሁ። እየወጡ በእኛም መስኮት ያወራሉ። ያው እንደ ቃል እንደገቡልን ከሆነ ያው ጊዜ የሚፈታው ነገር ነው ያሉበትም ነገር። አንተም ያው ውስጥ ለውስጥ ለሰራኸው ስራ በፊት ብዙ ከባድ ነገር ቢሆንም እኔንም አቁስላኝ ነበረ። ብዙም ብዙ ተጨፋጭፈን ነበረ። ከእኔም ጋር ብዙ አለመግባባት ነበረ። መቼ አንድ ሆንን? አሁንም እኮ ሙሉ ለሙሉ አንድ የሆንበት ነገር እኮ የለም። ገብቷል? መለያየቱ እንዳለ ሆኖ ምንድን ነው ላይክ የተግባባንባቸው ነገሮች ላይ አብረን እንሰራለን። ገብቷል አለ። አዎ ኢቨን እኮ እኔም አንተም የአማራን ብሔርተኝነት ምንደግፍን ብናቀነቅንም ገና ወደፊት ብዙም ያለያዩ ሀሳቦች ይኖራሉ። ገባ? ይሄ ነው መታወቅ መቻል ያለበት። እና እኔ ደግሞ የምለው ይታወቅ፣ ኢትዮጵያዊነትና አማራነት የሚጋጭ ነገር አይደለም። እኔ ኢትዮጵያዊ ነኝ ስል አብሬ አያይዤ አማራነቴን ስጠቅስ ኖ የሚሉ ሰዎች አሉ። ስቱፒድ ናችሁ ብዬ እላቸዋለሁ። ስቱፒድ ናችሁ። ገብቷል አለ። በቃ ማለት ይሄ ጭንቅላታችሁን ያስለመዳችሁት ነገር ነው፣ ድሮም ይባላል። ገብቷል?
እና አሁን ሲባል የምንገረምበት ምክንያት ምንም አይደለም። ይሄ 27 ዓመት ሙሉ የተሰራ ሴራና ሸፍጥ ነው። ገብቷል። በዚህ ማህበረሰብ ላይ ሆን ተብሎ አንገቱን እንዲሰብር ኢቭን እነ ጸጋዬ አራርሳ ምን ሲናገሩ እንደነበረ እናውቃለን እኮ። የአዲስ አበባ ልጅ የአራዳ ልጅ ነኝ የሚልበትን ምክንያት፣ የአዲስ አበባ ልጅ ብሔር የለኝም የሚልበትን ምክንያት ሲተነትኑ ሰምተናል። ምክንያቱ ምንድን ነው ያሉት? ብዙ ጊዜ የሚኒልክን ታሪክ ገብቷል ከመስማት የሚኒልክን በደል ከመስማት በማፈር ነው፣ ሼም ይዟቸው ነው ላይክ ማንነታቸውን አማራን ማለት የሚያፍሩት። ምክንያቱም ፎር 27 ይርስ ገብቷል በድሮ ስርዓት ያንተ ብሔር እንደዚህ ያደርግ ነበር፣ በድሮ ስርዓት ያንተ እንደዚህ በተደጋጋሚ ስትሰማ ገብቷል። ያለህ አማራጭ ምንድን ነው? ራስን ሀይድ ማድረግ ትፈልጋለህ። በምን ውስጥ ሀይድ ማድረግ ትፈልጋለህ? በአራዳ ልጅ ውስጥ ሀይድ ማድረግ ትፈልጋለህ? በምን ውስጥ ሀይድ ማድረግ ትፈልጋለህ? በኢትዮጵያዊ ኢትዮጵያ በሚለው ስም ውስጥ ሀይድ ማድረግ ትፈልጋለህ። ገብቷል። አሁን ደግሞ ዘ ታይም ኢዝ ኦቨር። እስቲ አንተ ሰሞኑን ከነበረው እንቅስቃሴ ብቻ ሳይሆን መላው የአማራ ልጆች ብዙ ልጆች በሜሴንጀርም እዚህ አውሮፓም አሜሪካም አፍሪካ እኛ ጋም ያሉ የተለያየ ቦታ ያሉ ልጆች ትግል አድርገዋል። አማራ ከዳርዳር ሲንቀሳቀስ አብረው ከጎን ቆሙናል። አትሊስት ዲያስፖራውም ወጣቱም አብረው በአይዲያ ከጎን ቆሟል እና ይሄ ነገር ኢምፓክት አምጥቷል ብለህ ታስባለህ? የነ ዶክተር አብይስ መንግስት የአማራውን ተቃውሞ እና የአማራውን ህዝባዊ ማዕበል እንዴት አድርጎ ተመልክቶታል ብለህ ትላለህ? የድንጋጤ አለ ወይ? ትኩረት ያለ መስጠት አለ? ስቲል አሁንም ኢግኖር ያደርጉታል ብለህ ታስባለህ? ምን ኢምፓክት አምጥቷል ብለህ ታስባለህ? በምንም ታምር ኢግኖር አያደርጉትም። ኦፍኮርስ በጣም እኮ ላይክ ከሚገባው በላይ ማግኒፋይ የሆነ እንትን እኮ ነው፣ እንቅስቃሴ ነው። እና በተለይ በዚህ ባለፈው ሳምንት የተካሄደው ነገር ላይክ ሁሉንም ከዳር ዳር ነው ሾክ ያደረገው። ገብቷል። ምክንያቱም በዚህ ደረጃ ይሄ ማህበረሰብ እንደዚህ አምሮ ሲወጣ ታይቶ አይታወቅም፣ በዚህ በ27 ዓመት ውስጥ ማለት ነው። ገብቷል። እና ላይክ እንዳልከው ነው የሌላም ብሔረሰብ ሰዎች አምነውበት በቃ የሌላ ብሔር ልጆች ሆነው በተለያየ ሀገር ያሉ ቦይኮቱን የተባበሩን ሰዎች መጀመሪያ አላሰቡትም ነበረ አይደል? ከዛ በኋላ ግን ተማምነንበት። ብዙ ኦሮሞዎች አሉ፣ በጣም ብዙ ጉራጌዎች አሉ። ገብቷል። ሶሊዳሪቲ አብሮ ከኛ ጋር ያሳዩ ማለት ነው። እና እንደነገርኩ ነው ከጎናችን ከመሆን አንጻር። ምክንያቱም እኛ ብዙ ጊዜ ስለ ኢትዮጵያ ስናለቅስ ኢትዮጵያ ስንል የሌሎች ብሔር ብሔረሰቦችን መብት እንዲከበር ስንጮ የራሳችንን ረስተን አይደለም፣ የራሳችንን ዘንግተን አይደለም። ልክ እኛ ጋር ሲሆን ደግሞ የሌሎች ሳይለንስ ልባችንን ይሰብረዋል። ገብቷል። ወደ ብሔርተኝነቱ ይገፋናል። ይህንን ነው የተናገርነው ነገር። ምክንያቱም ኢትዮጵያ ካልን እንደ ኢትዮጵያ ለሀፍቱ ስታን ይዛዝ ገብቷል አይደለ? ይህን ነገር ነው እና ያው ያየ ነው። እናመሰግናለን፣ በጣም ነው የምናመሰግነው። እኔም ይህን እድል በዚህ አጋጣሚ ይህን እድል ስላገኘው ላይክ እያየኋቸውም ስለሆኑ የተወሰኑትን ልጆች ላመሰግናቸው እወዳለሁ ማለት ነው። እኔም አመሰግናለሁኝ። አድማጮቻችን፣ ዘግይታችሁ የገባችሁ ልጆች፣ ዮናታን እና እኔ ዛሬ ያወራ ነው ሰክሰስፉል የሆንበት አጀንዳ ነበረ። ይሄንን ሳምንት ያው የጠቅላይ ሚኒስትሩ የአውሮፓ ጉብኝት ነበራቸው። ከዚህ በፊት አሜሪካ ላይ እንደነበረው አይነት ዌልካም እንዲደረግላቸው ብዙ ሰዎች ያስተባብሩ ነበር፣ በቅንነትም ባለማወቅም። ነገር ግን የአማራ ልጆች በጣም ብዙ በደል፣ ብዙ ስቃይ፣ ብዙ የታፈነ ድምፅ ኖሮብን ጠቅላይ ሚኒስትሩ ሲመጡ ዌልካም ልንል አይገባም። አንለስ ችግራችንን አድሬስ አድርገው በአስቸኳይ መፍትሄ ይስጡን፣ ካልሰጡን ቦይኮት እናደርጋለን ብለን ውስጥ ለውስጥ የተነሳ ዘመቻ ነበረ። አማራዎች ብቻ ሳንሆን አማራን እንወዳለን ያሉ የሌላ ብሔር ልጆች፣ ከሁሉም ብሔር ከኢትዮጵያ ውስጥ የተውጣጡ ልጆች ከጎናችን ሆነው ነገሮችን የተለያዩ ሌሊቶችን በሚስጥርም አንዳንዴ በግልጽም ዲቤት አድርገንባቸው እየተከራከርን እያወራን እኔም ያው እኔ ማንኛውንም ድርጅት ወክዬ አልነበረም ስቀርብ የነበረው። አብንንም ወክዬ አይደለም ተናግሬ ያለው በፊትም በተለያዩ ቦታዎች ላይ የአማራን ክልል ወክዬ ሳይሆን እንደ አማራ እንደ አንድ ሰው ሆኜ ነበረ። የሚመጡብኝም ጥያቄዎች ነበሩ፣ ከባድ ከባድ፣ ከኔ አቅም በላይ የሆኑ
ግን ያው በመቻቻል አንዳንዴም በመተላለፍ ያራዳ ልጅ ያው መልስ አያጣም። እንደዛ እንደዛ እያደረግን ያው ዮናታንን በማል እያገዘኝ ነበረ። አልፈን ተስማምተን ተወያይተን ቦይኮቱ ተሳክቶልን የትላንትና የጀርመኑን አቀባበል አይታችሁታል። ምንም የለም፣ አማራ የሌለበት ምንም አያምርም። ቱ ቢሆነስ እኔ የሚገርመ አማራ ለለቅሶም ለሰርግም ለሰልፍም ለተቃውሞም ለድጋፍም ያሳምራል። አይገርምም? እውነት ነው፣ እውነት ነው፣ ምን እውነት ነው። ትላለህ? ላይክ ኖ ቱ ቢ ኦነስት እኮ ኢትዮጵያዊ የሚሉትም ኢትዮጵያ የሚሉትም እኮ ሰዎች ላይክ የማንን ባህልና የማንን አይደንቲቲ ሪፍሌክት እንደሚያደርጉ እናውቃለን። እና እንዳልከው ነው ላይክ ያለ ባለቤቱ አይነድ ምሳቱ ይባላል። እና ያ አልነደደም፣ ባለቤቱ አልነበረም። ያ ለዛ ነው ቀዝቀዝ እና ብሎ ነበረ፣ ጭር ብሎ ነበረ። ኢሳቶች በተለያየ መንገድ ዙሚን ዙም አውት እያደረጉም ሊያጋግሉትም ሞክረው ነበር እንዳየ ነው። እኔም ፎቶቹን ከሁሉም አቅጣጫ አንግል አንሱልኝ ብዬም የተነሱንም ከልጆችም የወሰድኳቸውን ፎቶች አቅርቤላችኋለሁኝ። ይቀጥላል። አሁንም የኢትዮጵያ መንግስት በአስቸኳይ የአማራን ጉዳይ መመለስ፣ የአማራን ችግር መፍትሄ መስጠት አለበት። ፎልስ ፕሮሚስ አንፈልግም፣ የውሸት ተስፋ አንፈልግም። ይህንን ነገር እንቀጥላለን። ዮናታን፣ ሌላም ፕሮጀክት ሲኖር እንግዲህ አብሬያችሁ እንደምሰራ ተስፋ አረጋለሁ። እንተባበራለን። ሁሉንም አመስግንልኝ፣ አንተም በኩል ያሉትንም ከእድሜ ትልቅም ትንሽም ወጣቱም፣ አንተም ጊዜህንም ፋሚሊህንም ታይምህንም ሰውተ ላይክ ከአማራ ልጆች ጋር ቆመ ስላገዝከን እናመሰግናለን። ያው ዋን ኦፍ አስ አደለ? አሁን ከዚህ በኋላ ላይክ ከኛ አንዱ ነህ አደለ? ባይዘዌ የሆነ ሰው እዚህ ጋር እንትን እያለ ነው፣ ኮመንት እየሰጠ ነው። መልስ ልሰጠው እፈልጋለሁ። ባሌ ሮቤ ይባላል። ዊ ዶንት ኒድ ዩ ጋይስ ይላል። ዊ ዶንት ኒድ ዩ አላየሁትም እኔ እኮ ባሌ ሮቤ አለህ እንደዚህ። ዊ ዶንት ኒድ ዩ ቱ ዊ ዶንት ኒድ ዩ ቱ እኛ ባይዘዌ ልንገር፣ ላይክ ከማጋ ህብረት መፍጠር እንዳለብን ከማጋ አብረን መኖር እንዳለብን እናውቀዋለን። እና በእንደዚህ አይነት ተልካሻና ስቱፒድ በሆኑ ሰዎች ምክንያት ላይክ እንትን ማለት አንፈልግም። እንደነገርኩ ነው። ማንኛውም ሰው አብሮ መኖር ከሚፈልግ ሰው ጋር አብረህ ትኖራለህ። አብሮ መኖር ከማይፈልግ ሰው ጋር አብረህ አትኖርም። ላስጠነቅቅ የምፈልገው ነገር፣ እንደ መልእክትም ላስተላልፍ የምፈልገው ነገር መልመጥመጥ ይብቃ፣ ማጎብደድ ይብቃ፣ ማሽቃበጥ ይብቃ፣ ባንዳነት ይብቃ፣ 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 ይብቃ። ገብቶሃል አይደለ? ማንነታችንን የምንጥልበት ምንም ምክንያት የለም። ማንነታችን ከኢትዮጵያዊነታችን ጋር አይጋጭም። ገብቶሃል አይደለ? ከተቻለ ከብሔር ብሔረሰቦች ጋር በፍቅር በመከባበርና በመቻቻል እንኖራለን። ካልተቻለ ለራሳችን እንበቃለን። የስ እሺ፣ አመሰግናለሁኝ። ያው እኔም ይሄንን ያልኩት ሌላ ፕሮግራም ላይ ሌሎች እንግዶችን ፈቃደኛ ከሆኑ አንዳንድ ልጆችን ይዘን ለሁለት እንቀርባለን። ዮንዬ በጣም ነው የማመሰግነው። በጣም ኦኬ፣ ዌልካም። እኔም በጣም ነው የማመሰግነው ራፋኤል፣ እግዚአብሔር ይባርክ። ላይክ የምትሰራው ስራ ያስደስተኛል። የሰው ምክር የምትሰማ ልጅ ነህ። ላይክ ብዙ ሰዎችም እንደሚያስቡ አይደለም እኔ በቅርበት ስለማቀ ላይክ ያው ዘረኛ ነው በውስጥም መስመር ብዙ ታውቃለህ፣ የወረደ የሚወርድብኝ ነው እንጂ ኖ ኖ ኖ ኖ ኖ አይደለም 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 ኖ አይደለም አይደለም። ምክንያቱም እኔ ስለማቅ ነው። እኔ ዘረኛ ብትሆን ዘረኛ ነህ እልህ ነበረ፣ ግን ስለማቅ ነው። ገብቷል። እና አትሊስት የሰው ነገር ትሰማለህ። አትሊስት ገደቦችን ጥሰህ ሄደህ ከሰው ጋር ልትደራደር ከሰው ጋር ልትስማማ እንትን የምትልበት የምታሳየው ጥረት እኔ በጣም ነው የሚመቸኝ። በጣም በቃ የምወድልህ ኳሊቲ እሱ ነው። ይሄን ነገር በርታ፣ ግፋበት፣ ቀጥልበት። እኛም ላይክ የሆነ ነገር ሲኖር ከጎንህ ነን። ያው እናንተም ደግሞ ከጎናችን አትጥፉ። መናበባችን ይቀጥል። እግዚአብሔር ባርካ። ወዳችኋለሁ። መልካም መልካም ጊዜ ለሁላችሁም። ቴንክ ዩ ባይ። ቻው ቻው። እሺ፣ የአማራ ልጆች እድል ልስጣችሁና አስገባችኋለሁ። ከዮኒ ጋር ስንነጋገር የነበረው ብዙ ጊዜ እኔ የዶክተር አብይ የአውሮፓን ጉዞ በተመለከተ የአማራኝ እንዲሁም የአማራ ልጆች ስላመናችሁ እንደኔ ዶክተር አብይ የኦሮሚያ ጠቅላይ ሚኒስትር ነው ብዬ ትላንት ተናግሬ ብዙ እርጅብኝ ሲደርስብኝ ነበረ። ማድረግ የነበረብኝ መሄድ የነበረብኝ
የአማራ ልጆች ኦልሬዲ ከፍቷቸዋል። አቀባበል ሊያደርጉ አይሄዱም። አቀባበል ሊያደርጉ የሚሄዱት የነበሩ ልጆች አንድነት ኢትዮጵያ የሚሉና ሌሎችም ነበሩ፣ አማራ የለም ብሎ የሚያምኑ እነሱን አድሬስ ማድረግ ስለነበረብኝ በሚሄድበት መንገድ ውስጥ ለውስጥ እየሄድኩኝ 4 ሰዓት በቀን 5 ሰዓት 6 ሰዓት አንድ ቀንም እንዲሁ ነክቶብኝ ክላስ የገባሁበት ቀን ነበረ። ተሳክቶልኛል። በእኔ ብቻ ሳይሆን በጓደኞቼም በነ ዮናታንም እርዳታ እነሱም ተማምነውበት ብዙ ቻሌንጆች ነበሩ። ቦይኮቱ እንዲሳካልን ውስጥ ለውስጥ ሳናወራ ቦይኮት አድርጉ እንዲያርጉ እያልን ሳንጮህ ውስጥ ለውስጥ ተስማምተን አድርገነዋል። ህብረት ካለን ከተስማማን፣ የአማራ ልጆች ጠንክረን ከወጣን ሁሉም ወደኛ ይመጣሉ። ትረስት ሚ፣ እኛ ሳንሆን ሁሉም ወደኛ ይመጣሉ። ሁሉም ኤቭሪዋን ዊል ካም ዊዝ አስ፣ ከእኛ ጋርም ይጓዛሉ ወደኛም ይመጣሉ። ይሄንን ተሳክቶልናል፣ እናመሰግናለን። አሁን እድል ሰጣለሁ ለልጆች፣ መስመር ላይ ያላችሁ ልጆች እና ዮኒ አሎ፣ ከዚህ በኋላ የአማራ ልጅ ነው፣ ስለ አማራ ሰራለሁ ብሏል፣ ቃል ገብቷል። ሌሎችም ልጆች አንድነት የሚሉ አሁንም በአንድነታቸው ይቀጥሉ፣ ግን ከአማራ ጎን እንቆማለን፣ ለአማራ እንሰራለን እያሉ ቃል የገቡልን አሉ፣ የሰሩ ያገዙን አሉ። ሁሉንም ማመስገን ፈልጋለሁ። ሰላማዊ በሆነ መንገድ ተቃውሟችንን በሰለጠነ መንገድ፣ ችግራችንን ብሶታችንን በሚገባ መንገድ፣ ህግ ሳንጫጫ ሳንሰዳደብ ተግባራዊ አድርገነዋል። እናመሰግናለን። ማይኮ ዋትስአፕ ሰላም ነው ወይ ራፋኤል? እንዴት ነህ? ክብሩ ይስፋን። አለን አለን። ሰላም ብያለሁ። አማሮች፣ ነፍጠኞች፣ ለመላው ኢትዮጵያ ህዝብ እንደምናችሁ? ደህና ናችሁ ወይ? እንግዲህ እኔ መጀመሪያ ሲጀምር ያው ስለ ጀርመን ሀገሩ አቀባበል እያወራችሁ ስለነበረ ስለ እሱ አንድ ነገር እላለሁ። ሲጀመርም በጣም የሚያስቅ ነገር ነው። ሰውየው ስለ ኢትዮጵያ ያወራል፣ አብይ ከኋላው የቆሙት ኢትዮጵያ ሊገነጣጥሉ ያሉ ሰዎች ናቸው። ኢትዮጵያዎች እኮ አልሄዱም። ብዙዎቹን ኢትዮጵያኖች ስለውስጥ ቦይኮት እንዲደረግ ስንሰራ ነበር እኛ እንደበጣምበሙልተኛ ነው። ትክክል ትክክል። እኔ እንደው በጣም በቃ አዘንኩለት። ከኋላ ያሉት እነ ኩማ ደመቅሳ ምናምን ኢትዮጵያን ለመገነጣጠል ሲሯሯጡ የነበሩ ናቸው። 27 ዓመት እሱ ፊት ለፊት ቆሞ ስለ ኢትዮጵያ ያወራል። እነሱ ከኋላ ቆሞ ጎራዳቸውን ይዘው ልክ እንደ ጣሳ እንደ ጠላ ቤት ጣሳ ተደርድረው እንደዚህ ቆመዋል። እና ይሄ የማይሆን ነገር ነው። ይህ ነው ላይክ የማይመስል ነገር አትናገሩ። ከኋላ ሰብስበህ ምድረ ገንጣይ አስገንጣይን ይዘህ ኢትዮጵያ እያልክ ብትለፈልፍ የሚሰማ ህዝብ የሚኖር አይመስለኝም። ስለዚህ ከራስ ማወቅ አለብህ፣ ካቢኔን ማፈራረስ አለብህ፣ ኢትዮጵያን ረክብ። እንደዛ ነው መሆን ያለበት እንጂ ይሄ ምድረ ገንጣይ አስገንጣይ ባንዳ ሰብስበህ ከኋላ ስለ ኢትዮጵያ ብታወራ አንሰማ። ይህንን ነው የምለው። በሁለተኛ ትንሽ ካረስ ልወጣ እችላለሁ። ውጣ መልካም ስላልኩ እኔ ጨርሻለሁኝ። ዛሬ ማመስገን ስለነበረብኝ እኔ እንግዲህ ዛሬ የምናገረው ስለነበረብኝ ነው የሰራነውን ስራ ዛሬ ይፋ መናገር ስለነበረ። በጣም አሪፍ ስራ ነው ያደረጋችሁት። እውነቴን ነው የምልህ፣ አይቻለሁ። አማራዎች እንግዲህ አልመጡም፣ ያለ ባለቤቱ አይነት ድምሳቱ እንደሚባለው ሰው በዚህ ሳይት ተቀምጧል። እነ ዶክተር አብይ ደግሞ ልክ ከተከዜ ማዶ በዛ ሳይት ተቀምጠዋል። በጣም በቃ እንትን ነበረ። እንደውም ሰው የሚያየው በቲቪ ነበረ፣ በትልቅ ስክሪን በርቀት ሆኖ የሚያየው ማለት ነው። እና እንደዛ ነበረ። በጣም የሚገርም ነገር ነው። ኮሚቴዎቹ መቼም ጀርመን ሀገር ያሉት እነዚህ ጽንፈኛ የሆነ ግንትኖች ናቸው፣ እነሱ ናቸው እንደዚህ ያደረጉት። እስ ኦኬ። ግን ስራችን ተሳክቷል። ያው የእናንተ ስራም ተሳክቷል። እናንተ በጣም ሰርታችኋል። በጣም ልትመሰገኑ ይገባል። ራፋኤል የቅድሙ ወንድማችንም ቢሆን ሰርታችኋል። ስለዚህ ብዙ ሰውም አልመጣም። ኦኬ። ከዛ እኔ የምቀጥለው ምንድን ነው ስለ አየር መንገድ ነው። ስለ አየር መንገድ ትንሽ ማለት እፈልጋለሁ። አየር መንገድ ማለት ትራንስፖርት ነው። ትራንስፖርት ሲሆን በትራንስፖርት ሚኒስቴር ነው መሆን ያለበት ስር። አዎ፣ እሱን ፖስት አድርጌ ነበር። ልጅቷ ከተሾመች በኋላ አየር መንገድን አንስተው በንግድ ሚኒስቴር በዛች ትግራይ ሚኒስትር ስለሆነች ነው አይደል? በዛች በአራተኛ ክፍል በአምቦ ድንጋይ ጭንቅላት ያላት ሞንጆሪኖ በእሷ ስራ ነው አየር መንገድ። ልክ እንግዲህ ሰማልኝ ብቻ ይነት በዚህ በድንጋይ ራስ ሴትዮ ስር ትራንስፖርት ሚኒስቴር መሆን ሲገባው አየር መንገድ በንግድ ሚኒስቴር አረጉ። እንደዚህ ናቸው ወያኔ፣ እንደዚህ እያደረጉ ነው የሚሰሩት፣ የሚጫወቱብን እንደዚህ እያደረጉ። ስለዚህ በአስቸኳይ ይቺ ነገር ወደ ትራንስፖርት ሚኒስቴር መመለስ አለበት። በአስቸኳይ አየር መንገድ ይሄ እኮ ነው። አማራ ምንም ነገር እንዳይኖረው ዶክተር አብይ የሚሉ ሰዎች ዶክተር አብይ አማራን የሚጠቅም ምንም ነገር እያደረገ ስላልሆነ
ይሄንንም ሚስጥር ስለነበረ ነው ቦይኮቱንም ስንሯሯጥ የነበረው። ዳግማዊትም እኮ ገልጸዋለች፣ በፌስቡክ ፔጇ ላይ አውጥተዋለች። ይሄን ነገር በትክክል ገልጸዋለች። አዎ ገልጸዋለች። ምን አይነት ሸፍት እንደሚሰራ አየር መንገድን ከትግሬ ውጪ ላይክ እንዲመራው ስለማይፈለግ። ለዚህ ደግሞ ዶክተር አብይ ሳያውቀው የሚደረግ ነገር የለም። ዶክተር አብይ እያሉ የቀራችሁ የአማራ ልጆች ቅድም እኛ ልክስክሶች፣ ልምጥምጦች፣ እኚህ አሽቃባጭ ያልናችሁ ልክ ነው፣ አሽቃባጭ ናችሁ። አሁንም የቀራችሁ እንደዚህ ነው። በቃ አማራውን ከስልጣን ከኢኮኖሚ ከማንኛውም ነገር አግላይ የሆነ ስርዓት ነው ያለው። ያ ነገር ባለበት ሁኔታ እኛ ዶክተር አብይን ጀግና እያልን የምናወድስበትን ምክንያት የለም፣ ምንጠራበትን ምክንያት የለም። ጠቅላይ ሚኒስትራችን ብለን ለመጥራት ራሱ የአማራን ችግር አድሬስ አድርጎ አማራን ያገለለ ነገሩን ማቆም አለበት አይደል እንዴ? ትክክል ነው። አሁን እንግዲህ ያው መቼም የእሱ ነገር ሁሌ መናገር ነው፣ እየወጣ መስበክ ነው። ተናግሯል እንግዲህ ጀርመን ላይ አስተካክላለሁ ብሏል። መቼም እሱን ካስተካከለ ገና እሱንም እኔ እምነት የለኝም። እኔ ዶክተር አብይ የአማራን ችግር ፈቶ የአማራን ጄኖሳይድ አክሴፕት አድርጎ ለአማራ ልዩ ጥቅም አይደለም ያል ነው እነሱ እንደሚያስቡት ልዩ ጥቅም ሳይሆን አማራ ከሌላው የኢትዮጵያ ብሔር እኩል መብቱ ጥቅማ ጥቅሙ ተጠብቆለት የአማራ ልጅ እንደ ሌላ ብሔር ልጆች ዴስክ እና ጠረጴዛ ያለው ክፍል ውስጥ ዝናብ ፀሐይ የማይነካው ወንበር ላይ ተቀምጦ መማር የቻለ ቀን እኔ ጀግና ነው ብዬ ዛሬ እንደዚህ ጠቅላይ ሚኒስትር አይደለም ባልኩበት አፌ ፌስቡክ ላይ ወጥቼ ሳላፍር የኢትዮጵያ ጠቅላይ ሚኒስትር ብዬ ቆማለሁ። አይ ስዌር ቱ ጋድ። እኔ እውነትን ከያዝን እውነት ነው፣ ትክክል ነው። ይኸውልህ የሚሰራ ከሆነ እናየዋለን፣ ካልሰራ ደግሞ እንቀጥላለን እኮ እንቀጥላለን። እስከሚሰራ ተናግሯል፣ እናያለን፣ እንቀጥላለን። ፍቅሩ ይኸው ፍቅሩ እዚህ ጋር ዳግማዊት ካወቀች ለምን አትለቅም ያልከውን እሱንም ጊዜ ሂደት የሚፈታው ይሆናል። ውስጥ ለውስጥ ያለው ነገር እሷ ለህዝብ አሳውቃለች ያለውን ነገር ኦልሬዲ። ለምንድን ነው የምትለቀው? ለምን የምትለቅበት ምክንያት የለም። መሆን ያለበት አየር መንገድ ተመልሶ በትራንስፖርት ሚኒስቴር ስር መሆን አለበት። አማራ የሚባል ሚስጥሬን ያለበት ቦታ ላይ አየር መንገዱ በጣም ብዙ ስራ የሚሰራበት የነበረ ነው እንደምናውቀው። አማራ እዛ አካባቢ ድርሽ እንዲል አይፈለግም። በጣም እኮ በጣም የሚገርም እኮ ነው ታውቃለህ። በጣም እኮ የሚገርም ነገር ነው። ማይ ጋድ በጣም የሚሰሩ ሸፍጥ ይሆን። አንድ ዲፓርትመንትን አማራ ሚኒስትር ስለተሾመ አንድ ጠቃሚና አለ የሚባል ቁልፍ የሆነ ዲፓርትመንትን ከትራንስፖርት ሚኒስትር ውስጥ አውጥተው የማይገናኝ ንግድና ኢንዱስትሪ ዘርፍ ውስጥ ወሰዱት። የሚገርም ነው በጣም። እኔ እንደውም ዳግማዊትን ማመስገን ፈልጋለሁ እንደዚህ በይፋ ማውጣቱ አይደል መናገሯል። አዎ ምልህ የማይሆን ነገር ነው የሚሰሩት ከሆነ በኋላ ከተመረጠች በኋላ አንስተ አየር መንገድን ንግድ ሚኒስቴር መጨመር ምን ማለት ነው? ይሄ ማለት አማራ እንትን እንዳይለው ሰውየው ተነስቷል። እኛ ምን አገባን ተነሳ አልተነሳ? ሌላ ወያኔ አንጥታችሁ ለምታስቀምጥ ለምን ንግድ ሚኒስቴር ገባ? ለምን በዛ ድንጋይ ራስ ስር ሆነ? ሌላ ደግሞ ወያኔ አንጥታ ልታስቀምጥበት ነው? ሌላ ነገር የለውም። ምንም የሚያስነሳ ነገር አልመጣም። ይህንን ነው የምልህ። በአስቸኳይ እንዲመለስ ብቻ አንላቀቃትም ዘንድሮ በእንደዚህ አይነት ሸፍጥ በእንደዚህ አይነት ስራ አንላቀቀ አማራውን ለማግለል አንላቀቀ አማራ በቅቶታል። ጠቅላይ ሚኒስትራችን አይደለም ዶክተር አብይ የአማራ ጠቅላይ ሚኒስትር አይደለም የኢትዮጵያ ጠቅላይ ሚኒስትር ካላችሁት እኛም ማናቃትን ኢትዮጵያ ነው እንጂ አማራ ያለበትን ኢትዮጵያ አይደለም አይደል እንዴ? ትክክል። ለምን እኛን የማያውቅ ህገ መንግስት የዱር አራዊት የደደቢት በረሃ ህገ መንግስት እያለ በዛ የሚተዳደርበት ስለዚህ የእኛ አይደለም የእነሱ ሊሆን ይችላል የኛ አይደለም። የኛ እስከሚሆን ድረስ እንታገላለን። የአማራውን ሰቆቃና ግድያ ሰምቶ የሚያስቆም ከሆነ የወንበዴዎቹን እብሪተኝነት የሚያደርግ ፕራይም ሚኒስትር ነው እንላለን። ያለበለዚያ አይደለም። መለማመጥ የለም ዘንድሮ፣ መለማመጥ የለም። ዳሴት አብቅቷል። ይህንን ነው የምለው። ሶስተኛ ላይ እኔ የምለው ምንድን ነው፣ ስለ አዲስ አበባ ነው። አዲስ አበባ የአዲስ አበባ ልጆችም ጭምር ነው፣ እኔም ከዛ ስለመጣው ነው። አዲስ አበባ ከወልቃይት ተፈናቅለው መጡ ወንድሞቻችን። የመጡት አቤቱታ ሊያሰሙ ነው። መጥተው አብን ጽህፈት ቤት አዲስ አበባ ያለው ተቀምጠዋል። እዛ ተቀምጠው የአዲስ አበባ ከተማ ፖሊስ አስተዳደር ፖሊሶች ውጭ ላይ ቆመው ከበባ አድርገው ልጆቹን ለመያዝ ምን አይነት ስራ እንደሚሰሩ እነዚህ ልጆች የመጡት ሊበጠብጡ አይደል? ሊኖሩ አይደል? መኖርም እኮ አልፈለጉም እኮ አዲስ አበባ። እኛ እነሱ የመጡት
በደላችን ተሰምቶ ለጠቅላይ ሚኒስትሩ አናግረን ወይም ለምክትሉ ጠቅላይ ሚኒስትር አናግረን መፍትሄ ለማግኘትና ወደ ቦታችን ተመልሰን ለመስራት ይሁን ሚሳሩት ሸፍት ሚሳሩት ዘረኝነት አዲስ አበባ ፖሊስ ኮሚሽን ያ ዘይኑ ምናምን የሚባላል አንድ በምን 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 ሂሳብ በምን ካልኩሌሽን እንዳስቀምጡት ሁሉ አሩ ነው በሱ ትዛት አዲስ አበባ ፖሊስ አብር መስሪያ ቤትን ከቦ ልጆቹን ሞጫ መግቢያ ሳጥቷቸው እንግዲህ ይሄንን ነው ማለት እኔ ለአዲስ አበባ ልጆች ማስተላልፈው እናንተ አዲስ አበባ ልጆች እኛ አንድ ነን ኢትዮጵያውያን ትላላችሁ ያው ዘር የለም ምናምን ትላላችሁ ግን አንድ ጥያቄ አለኝ ባለፈው ኦሮሚያ ሲፈናቀሉ ጤፍ ምናምን ገዛን ምናምን ብላችሁ ስትረዱ ነበር እሺ እረዳችሁ ምናምን አረጋችሁ ጥሩ ነው መደረም ሌላ አይረዳም እንዴ ኮልቀይት የተፈናቀሉ ሲመጡ ሰብስባችሁ አትረዱ ምን ማለት ነው እስቲ ስለ አንድነት ያቀነቀንክ በውስጥ ደግሞ ዘረኝነት መስሩ ስራ አማራን ያገለለ እንዴት ሰው ለአማራ አክላይ ተባባሪ ያገለለ ጉራጌን ታዲያ እንዴት ተባብሮ ያጠቃል እኔ ይሄ ነው የሚያናደኝ ይሄ ነገራቸው ነው የሚያናደኝ አንድነት ብለ ኢትዮጵያን ነካልክ ሲፈናቀል ለማንኛውም ማስተባበር አለባችሁ ስታስተባብሩ ውጭ ያለነው እንረዳለን ስንረዳ ይረዳሉ መረዳት ካለበት መጠየቅ አለባችሁ እንጂ አንድ ብቻ አርጋችሁ ሌላውን ዘም ስትል ዘረኛ ነህ እኔ ለኔ ዘረኛ ነው የሚሆነው እኔ ወጥቶ ስለ አንድነት ሲለፈልፍብኝ አልሰማውም እንደዛ አይደለም አንድነት ካልክ የአንድነትን ትርጉም ማወቅ አለብህ 84 ብሔረሰብን ማካተት አለብህ ልክ እንደ ቶሎሳ ይብሳ 3-4 ብሔረሰብ መርጠህ ሌላውን ማግለል አይደለም አንድዛ ካልሆነ ተፈጠረ የሆነ ቦታ ሲባል ባስቸኳይ ጎፈንድሚ ንቁልቋል ይሄ ነገር ምናምን ይባልና አማራው ተጨፈለቀ አማራው ተገደለ ሲባል ግን ወፍ የለም ሚገርመው ነው ምንም የለም አጭራሽም አይወራም እንጂ ጭራሽም አይወራም ይሄንን ነው የሚያናደድ ስለዚህ ይሄን ነገራችሁን ተው ይሄ አንድነት ቡልሽት ይያላችሁ አታውሩልኝ ለኛ አትስበኩን እቺትና ኮባንዲራችን አገራችንም ኢትዮጵያ ናት እኛኮ ምንም አላልንም እኮ ሂዱና ለሆነ ግስቲ ንገሩት እንደዛ እስኪ ሂዱና ባንዲራ ለውጦ ዛፍ አርጎ ምናም ለመጣው ሂዱና ኢትዮጵያን አፈርሳለሁ ብሎ ለመጣ ለዛውም ማኒፌስቶአቸው ላይ ጸረ ኢትዮጵያ ብለው ላረጉ ሰዎች ሂዱና አንድነትን ስበኳቸው ሂዱና ኢትዮጵያነትን አስተምሩዋቸው ሂዱና ኢትዮጵያነት ምን እንደሆነ ንገሯቸው የሌላው ብሔረሰብ እኔ ከወላይታ ነኝ ወላይታ ኢትዮጵያ ነኝ ሲል ይጨበጨበለታል ከደቡብ ነኝ ሲል ይጨበጨበለታል እኔ ኦሮሞ ነኝ ሲል ይጨበጨበለታል አማራው ምን በላው አማራ ነኝ ሲል ምን ነው ዘረኛ ነው ይባላል እ ምን ነው ዘረኛ ነው ይባላል አማራ ነን አማራ ነፍጠኞቹ ለዛው አማራ አማራ ኢትዮጵያዊ ነን ለዛውም የሸዋዎቹ ነን አማራ ነን አለቀ ከዚህ በኋላ እየው ያባቢሏሊ ፍንክቻ እንላት ከዚህ ታቆም ወይ ፍንክቻ አባቢሏሊ ይላል ሲፈር እን ልታቆው ይገባቻል ይያንዳንዱ ጥያቄያችን እስካል ተመለሰ ድረስ yes ምን ላቀቃይም ሰላችሁ ስለዚህ ይሄንን ነው ምለው የአዲስ አበባ ልጆች ይሄን ነገር አንድነት ካላችሁ ለወልቀይ ለተፈናቀሉት እስቲ አርጉ ከውጭ ያለ ነው እንረዳለን አሰባስቡ እስቲ እነቴን ነው ምላችሁ ይሄን ነው ምለው በዚህ አጋጣሚ ከወልቀይ ተፈናቅለው ለመጡ ወንድሞቻችን መርዳት ከፈለጋችሁ በቅድስ በኩል ቅድስት አለች በሷ በኩል አናግሯት ቅድስትን እሷ ተነግራቸዋላችሁ በዛ በኩል ማካውንታቸውን መርዳት ያለባችሁ ሰዎች የአካውንትና የግለሰቦችን ስም እዚህ ላይ ማስገባት ታይምላይን ላይ አይቻልም እዚህ በውስጥ መስመር በሜሴንጀር ላይ ማረግ ኦኬ እሺ አይ እንደው አሮ ነው ቅድስትን ጠይቃት እኔ ይላል ባለቤት ሰዎችን ተጠይቃቸውና ፈቃደኛ ከሆኑ እኔ አለኝ አካውንት ነምበር አለኝ እኔ ሜሴንጀር ላይ ሼር አረጋዋለሁ አዎ በቃ ሜሴንጀር ላይ ማስተር በየግሩፑ በየግሩፑ ተቀባበሉበት እሺ ሶሊያና ካስትሮ ጌታን ራፋኤል ገላለው ምን አንቺውሽ ተው በቃ አይቷት ኤኒዌይ እናንተናቸው ወራል ይሄው እንቅልፋልተኛውም ሳምንቱ ሙሉ ይሄው በለው እንጥላቸው ቆርጣቸዋቸዋል እንጥሉ ተቆርጧል ይያንዳንዱ ገና ደግሞ አው እንጥልን ጎትተን ነው የምናወጣለን ባፉ በኩል እና እሱን ነው የምለው በተረፈ ለባካቹ አሁንም ሸዋ ላይ ሞር መሰራት አለበት yes ሸዋ ላይ ሞር መሰራት አለበት ወነቴን ነው በጣም ያሳዝን ነገር ነው ከሚገርም ነገር
ምንጃር ውስጥ ስትሄድ ምንጃር ውስጥ እንግዲህ እኔ እውነቴን ነው እዛ ሂጅ አላውቅም፣ ግን ኤልያስ እንግዲህ ኤልያስ እዛው ነው የተወለደው። እንግዲህ በጣም ከሚያሳዝን ነገር አንድ መኪና ነው ያለቻቸው፣ ካለፈ እዛው ነው የምታድረው ጫካ ውስጥ። እንግዲህ ኢማጂን አስበው በአንደኛው ክፍለ ዘመን አንድ መኪና የሚገባው ለዛውም በዳሰሳና በምናም መንገዱ የሚገኘው ለምን የመንገድ ሳይን የለውም? ምንም ነገር የለውም። በቃ ምንም የምታቆመው የቴሌቪዥን ጋዜጠኞች እኮ የወረዳ መንገድ ጠፍቶባቸው ተመልሰዋል። የሚገርም ነገር አማራ ክልል ቴሌቪዥን መንገድ ጠፍቶባቸው አንድ ወረዳ መድረስ አቅቷቸው ተመለሱ። አሳፋሪ ነው በጣም። ይህንን ነው የምንለው። ከዛ በመጨረሻ ላይ ነው የምለው ለአማራዎች፣ አማራዎች እያንዳንድ አማራ መሶብ የሚባል ሲሚንቶ እንዳገዛ እያንዳንድ አማራ ይሄ መሶብ የሚባል ሲሚንቶ ይሄ ምናምን ከዚህ ከትግራይ የሚመጣ መድኃኒት ምናምን የሚባል ነገር እያንዳንድህ እንዳትገዛ አላርፍ ብለዋል። አሁንም አልቀመጥ ብለዋል። አሁንም እብሪታቸው አላርፍ ስላለ እያንዳንዷ ነገር ወደዛ የምትሄደው ትታገዳለች። ከእነሱ የሚመጣ እያንዳንዷን ነገር መግዛት አያስፈልግም። አለቅ በዚህ መቅጣት ነው። እነሱ እብሪት ይዟቸዋል አይደል? መሳሪያ ይዘናል ብለው፣ እኛ ደግሞ በምን አይነት መንገድ በኩል እነሱ እንደሚቀጡ እናውቀዋለን። ስለዚህ አንዲት ነገር እንዳገዙ ከዛ አንዲት ነገርም እንዳትልኩ። እውነቴን ነው። ለሌላ ክፍለ ሀገር ላኩት፣ ሌሎች ወንድሞቻችን ይብሉት። አላርፍ ካሉ ማለት አያርፉም እነሱ። ስለዚህ ይህንን ነው የምለው። ይሄ ማብቃት አለበት። አማራ ላይ መጨማለቅ ከዛሬ ጀምሮ እያንዳንድሽ ማብቃት አለበት። አብረን እንኖራለን፣ በሰላሙ በስነ ስርዓት ተከባብረን እንኖራለን። ያለበለዚያ አይሆንም። እስናገና ሀፕን ይሄ እየተሳደብን ደግሞ ማመስገን የምፈልጋቸው ሰዎች አሉ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የእስራኤልና የአውሮፓ ሀገር ስብከት ሊቀ ጳጳስ አብን ጽህፈት ቤት ተገኝተው የገንዘብ እርዳታ አድርገዋል። እንዲሁም ሌሎች ተፈናቃዮችን እርዳታ እያደረጉ ነው። የአዲስ አበባ ወጣቶችም እናመሰግናለን፣ ግን በቂ አይደለም። ለአማራ ድረሱለት ማለት ፈልጋለሁ። የረዱትንም እግዚአብሔር ይስጣቸው። በሌላ ሀገርም ያላችሁ አካውንት አለ፣ ከቅድስትም ከማይክም ማግኘት ትችላላችሁ። በተቻላችሁ መጠን አስገቡ፣ እርዱ። ቀጥታ ወደዛ መላክ ትችላላችሁ። ለሰው ከመቀባበልም ቅድስትም አካውንት ልክላችኋለች። ጽህፈት ቤቱንም የአብንንም ጽህፈት ቤት አዲስ አበባ ብራንች ደውላችሁ መጠየቅ ትችላላችሁ። ሰዎቹንም ስልክ ይሰጧችኋል፣ ማይክም ጋር አለ። ስለዚህ ይህን ማለት ፈልጋለሁ እኔ ከመውጣቴ በፊት። ኦኬ፣ እሱን ላለው ሰው መጨረሻ ላይ እኔ የምለው ለአቶ ደመቀ ነው፣ ለምክትሉ ጠቅላይ ሚኒስትር። ያው ታያለህ፣ ትሰማለህ። ይህንን ነው ወልቃይት ተፈናቅለው መጥተዋል ወንድሞቻችን፣ መልስ ያስፈልጋችኋል፣ መልስ እንድትሰጥ። በዛ ላይ ደግሞ የአዲስ አበባ ፖሊሶችን ማስቆም አለብህ። ምንም የሚያደርጉት ነገር የለም። የሚከበቡበት ምክንያቱ ምንድን ነው? ምን አደረጉ? ምንም የፈጠሩት ምክንያት ስለሌለ ከበባ መቆም አለበት። በስነ ስርዓቱ ጥያቄያቸውን ጠይቀው ምላሽ አግኝተው ወደ ሀገራቸው ወደ ክፍለ ሀገራቸው እንዲመለሱ። እነሱም እዛ መኖር አይፈልጉም አላሉም። እነሱም ያሉት መፍትሄ አግኝተን ቦታችን ተመልሰን እየሰራን አገራችን እናሳድግ እኛ የምንኖርበት ነው የተባለው እንጂ እንገንጥል አስገንጥል አይደለም ያሉ። ስለዚህ ይህንን ነገር ሰንተ መፍትሄ ያስፈልጋል። ለምን ዶክተር አብይ የለም አሁን ሰዓት። ስለዚህ አንተ ነው ያለው። ይህንን ነገር ስማቸው። መቼም አማራ ነህ አንተ፣ ስማ እስቲ ይህንን እንኳን አንድ እስቲ እንኳን እስቲ አርጉ እስቲ ይህንን ነገር። ምንም እኮ የተለየ ነገር አልጠየቅናችሁም እኛ። የጠየቅናችሁ ለእነዚህ ሰዎች እስቲ መፍትሄ ስጧቸው። በዚህ የደደቢት በራ ወንበዴ እያሰቃያቸው ነው። ካለበለዚያ ደግሞ የመጨረሻ ማስጠንቀቂያ ተሰጥቷል፣ አለቀ። ከዚህ በኋላ ምንም ልምምጣት አሳውቁን፣ በቃ ያሳውቁን። ማድረግ ካልቻሉ ማሳወቅ ነው፣ በቃ አለቀ። ከዛ በኋላ ይለይለታል። ማሳወቅ መልመጥመጥ አያስፈልግም። አንለማመጥም። የደደቢት በራ ወንበዴዎችን መለማመጥ አቁመናል። ዳሴ 27 ዓመት ብሎ ዝም ብለን የጨፈሩት ይበቃቸዋል፣ ያበቃል። ከዚህ በኋላ የኛ አንደኛው ነምበር ዋን ጠላታችን የደደቢት በራዎች ናቸው፣ ወይም ያድዋዎች እነሱ ናቸው። ከዚያ ይቀጥላል። ኦነግ ይህንን እንቅጭ አድርገን ነው የምነግራቸው። ኦነግ ምት አገር ገንጣይ ነው የመጣው፣ አገራችን ሊገነጥል ስለሆነ። በዛ ላይ ደግሞ አንደራደርም። የአንድ የድርጅት ባንዲራ ይዘ ከሰንደቅ ዓላማ ከአንድ ሀገር ሰንደቅ ዓላማ እኩል ለማድረግ ትሯሯጣላችሁ። ያ ደግሞ ስናገን ሀብን ታውቁታላችሁ እናንተም በወታችሁ። ስለዚህ አብረን ተከባብረን መኖር ካለብን እኖራለን፣ ካልሆነ ደግሞ ይቀራል።
ይቀራል መኖር ካልሆነ ይቀራል እስከመቼ እስከመቼ ተገለል ነው የምንኖረው እስከመቼ ይሄንን ነው የምለው እና በቃ አመሰግናለሁ እንግዲህ ለሌላ ሰው እሺ መልካም እሺ ገባለሁ ያርሽ ነበር ቅድስት ካለች አስገባታለሁ እሺ ቅድስት ላገኝሽ አልቻልኩም ሪኩዌስት ላኪልኝና ሪኩዌስቱ ካለ አዳርግሻለሁኝ ላገኝሽ አልቻልኩኝም ቅድስት ቅድስት ንገሩልኝ ፕሊስ ላገኛት አልቻልኩኝም መስመር ላይ ሌላ ሰው አለ እስከዛ አስገባችኋለሁ ጋይስ በያላችሁበት ሰላማችሁ ይብዛ። ቅድስት ፕሊዝ ቅድስት ሪኩዌስት ካላክሽኒ ላገኝሽ አልቻልኩኝም። ሜሴጆችን እያነበብኩ ነበረ ኢንተራፕት ማድረግ ስላልቻልኩ ነው። ፍቅሩ ዋትስአፕ ሰላም ሰላም፣ እንዴት ናችሁ? ክብሩ ይስፋ። እንዴት ነህ ራፋ? ሁሉ ማማን? እግዚአብሔር ይመስገን። ያለውበት ቦታ ጩኸት አለው ምናምን ስራ ቦታ ነኝ። ወጣ በላ ወጣ ሌል ነው ወደ ገደለው ፍቅሩዬ። እሺ እንዴት ናቸው? እንዴት ነው ዶክተር አቤ እንዴት ናቸው? ደህና ናቸው? እኔ ትንሽ ብዙ አላበዛም፣ በስሱ ነው። ምን ትላለህ? ትላንት ስለነበረው ያልተጠበቀ የቀዘቀዘ አቀባበል ስለተደረገው ስራ ምን ትላለህ? ስራውን ግን ያው አልተናገራችሁም፣ ለእኛም አልነገራችሁንም። እኛም እዚሁን ስራ ነበረ፣ ግን ያው ቢሆንም እናንተ ስራውን ሰርታችሁታል። በጣም አሪፍ ነው የሚደገፍ። እኛም ተነግሮን ቢሆን በጣም ብዙ ነገር በዚሁ አካባቢ ምናምን ማወቃቸውም እዛ ስለነበሩ ወደዛውም የሄዱ ለጉብኝት ነበሩ፣ ለእነሱም እናሳውቅ ነበረ። ግን አሪፍ ነው የሰራችሁ ስራ፣ በጣም የሚደነቅ ነው። ሳላመሰግን አላልፍም። ሲቀጥል የዶክተር አብይ ኢትዮጵያዊነትን ማን እንደሚሰብክ እኔ አልገባኝም። የታጠረው በኦነጋውያን ነው፣ የገባው ሁላ ምናምን ባንዲራው ሁላ ምናምን የተሸፈነው በኦነጋውያን ነው። እዛ ጋር ስለማን ነው የሚሰብክ? ስለ ኦነግ ቢሰብክ አይሻለውም? ስለ ኢትዮጵያ ከመሰበኩ በፊት ስለ ኦነግ ቢሰብክ ይሻላል። እና ኢትዮጵያን እያለ ይሰብካል። በጎን ደግሞ ያሉት እንዳለ የኦነግ ተከታዮች ናቸው፣ የኦነግ አባላት ናቸው። እሱ በቃላት የሚደልለን ነው የሚመስለን። ገባህ አይደለ? አንድ የኢትዮጵያ ባንዲራ እንኳን ካጠገቡ አይውለበለብም። ካጠገቡ የኢትዮጵያ ባንዲራ እንኳን አይውለበለብም በጭራሽ። እና ያሳቀኝ ነገር ደግሞ ማለት ነው ሚኔራል ኢትዮጵያ ትደክማለች እንጂ አተኛም። ኢትዮጵያ ምን ምን አለ እንት ትቀጥናለች ታማለች እንጂ አትሞትም ወይም እያለ የሚያወራው ነገር አልገባኝም። መጀመሪያ ማን ነው የሚያሳማት? ማን ነው የሚጎዳት? ማን ነው የሚበጣጥሳት? ለማን ነው ይሄን ነገር የሚያስተላልፈው? ለማንኛው ነው እንጃ፣ ግራ ይገባኛል በጣም። እዚህ ጋር አንድ ሶሊያና ካስትሮ የምትባል ልጅ አለች ያስቸገረችኝ። ተይ ሶሊያና ተይ፣ አዋርድሻለሁኝ። እኔ አክብሬሽ ነው እዚህ የምትጠይቅኝን ጥያቄዎች የምጽፊልኝን በውስጥ መስመር የምትልኪልኝን ብልግናዎች ሁሉ ነው እዚህ ጋር ፖስት ማድረግብሽ። አርፈሽ ካልተቀመጥሽ አርፈሽ ተቀመጪ። እያንዳንዱን ስክሪንሾት እያደረግኩኝ የእኔ ፎንቃ አፍቃሪ አርፈሽ ተቀመጪ። እዚህ ደግሞ በስድብ ዛሬ ደግሞ በስድብ መጣሽብኝ። እኛ ቁም ነገር ላይ ነው ያለ ነው አሁን። እሺ ፍቅሩ፣ እሺ ላሳክራት ብዬ ነው አንዳንዴ። እና በጣም የሚገርም ነገር ነው የሚደረገው ነገር፣ በጣም የሚደብር ነገር። አማራ ግን በእውነት ሰርቷል። እንደዚህ ምናምን ብዙ ነበር የጠበቀው። የአዲስ አበባ ልጆችን የሚያስፈታ ምን ያለውም እች ፕሮግራም ትደናቀፍብኛለች ብሎ ስላሰበ ነበረ፣ ግን አልተሳካም። እንደዛም ሆኖ አማራው ልቡ እንትን ስላለ በቃ በቃኝ፣ ከእንግዲህ በኋላ በመታለል በኢትዮጵያዊነት ውስጥ አንኖርም፣ ማንነታችን ማስከበር አለብን ብሎ ቆሟል። እና እሱ ራሱ ምናምን ትንሽ ራሱን ዞር ብሎ አለማሰቡ ምናምን ይገርመኛል።
እዛ ጋ ያለው ማለት ነው እዛ ጋ ያለው ከዋል ያለው የሆነ መላጣ ሰው ይያለና በስነ ስርዓት ስለ ኦነግ ሲሰብክ ያየሁት ነው ገባ አይደለ ግን አውሯቸው ነው የሚዞር እንዴት አይነት ነገር ሊሆን ይችላል ስለ ኢትዮጵያነት የሰበክ እንዴት በኦነጋውን ተጣጣራለ እንዴት ኢትዮጵያኖችን ከዛ ያሉትን አካባቢና በዛ አካባቢ ያሉትን ኢትዮጵያኖች ምርጥ ምርጥ ኢትዮጵያኖች አሉ እንዴት እነሱ አብረውታል ሆኖ እንዳለ እንትኑ ያ ምን እንደምባለው የክኔስ በኢብራይስ አብሮ የተጓዙት በአጠቃላይ የአዲስ አበባም ከንቲባም ሁሉም ያዛሉት በአጠቃላይ ማለት ነው ኦነጋውን ነው የሚመስሉ እና በዚህ አጋጣሚ ማለት ነው እሱ ከዚህ ሐሳቡ ኢትዮጵያ ኢትዮጵያ ከመለት ኦሮሞ ኦሮሞ ይያል ቢሰብክ ይችላል ወል በያምናለሁ ዝም ብሎ ምናምን ሌላው ያየሁት ነገር ማለት ነው ፈረንሳይ ላይ በእኛ ስም ላሊበላ ሙታለች ላሊበላ ደክማለች ላሊበላ መታደስ አለበት ይያለ ቆይት ቆይ ከላሊበላ የሚወጣው ገንዘብ የቱሪስት መስህቡ ማለት ነው የቱሪስት መስህብ ነች እንግዲህ ላሊበላ በጣም ብዙ ብር የሚገኝባት ነች እንዴት ከውጭ ሊለምን ቻለ እንዴት ከውጭ ሊለምን ቻለ ቆይ ያለን ገንዘብ አይበቃም በአማራው ክልል ብቻ የሚወጣው አይበቃም ላሊበላ ለማሰራት እንዴት በስማችን ሊነግድ ይችላል ነው ወይስ ሌላ ኦሮሚያ ሌላ ኢንዱስትሪ ሊከፍት ነው ይሄን ገንዘብ ተቀብሎ ዋው ዋው በጣም ስለምናውቅ ተታወቅ በአለም ላይ ስለምትታወቅ ማለት ነው ሁሉም እየመጣ ስለጎበኛት አይ መፍረሱ ምናማ ጥሩ አይደለም እንኩኝ ገንዘብ ምናም ብሎ ሲሰጠው ኦሮሚያ ነዶ ለመገንባት ነው ወይስ ምንድነው እኔ አል ግልጽ አልሆነልኝም እዚህ ጋር ማለት ነው አካቹ ሲ ኤስ ያደውልልኝ አንድ ጊዜ እሺ እሺ እና እችልን የገባሁት ከምር እኔ በጣም ነው የተሰማኝ ላሊበላ ብሎ መስበኩና መለመኑ እኔ በጣም አሳፍሮኛል ራሱም ያረገው የሚችል ነገር ነው ያካው ያማራው ክልል የሚያደርግ የሚችል ሰው ነው እንትኑ ገንዘቡ ብቻ ማለት ነው ከቱሪስት የሚመጣው ራሱ ያስገነባትም ወይ አሳድሳትም በአገር ባዳ ነው ወይስ ለአማራ ክልል ሰራ ተብሎ እንዲነገርለት ነው ላሊበላ ብሎ ያወራ እሺ አኔ ግራ ገብቶኛል በቃ ለማንኛውም ውድ ወንድሞቻችን ደሞ አዲስ አበባ መጥቷል እንዳልከው የባንክ ቁጥር ምናምን አለ ብለሃል በዛ ነው የሚቻለው ነገር ሁላችንም ማድረግ አለብን ሲቀጥል የአዲስ አበባ ልጅ ለአራት ሚሊዮን ቄሮ ማለት ነው ለአራት ሚሊዮን ቄሮ የራስ ግብዣና የውሃ የመጠጥ ዝግጅት ያዘጋጀ እንዴት ለ180 ሰዎች ሊያስተናግዷቸው እንዳልቻሉ ግራ ገብቶኛል እንዴት ለአራት ሚሊዮን ቄሮ ማለት ነው ቀለም አዲስ አበባን ስለቀባለት ራስ ይጋብዙ ነው ማለት ነው እንዴት አሁን ለነሱ እንት ሊያረጋቸው ቻለ ለ180 ማለት ነው እኔ በጣም አሞኛል እዚህ ጋር ገመር በጣም ነው የተሰማኝ እና የአዲስ አበባ ወጣቶች መጀመሪያ አማራ ብዙ ነው ሲባል አዲስ አበባ ውስጥ ያሉት አማራዎች ከንቅልፋቸው መንቃት አለባቸው እሺ 180 እሺ ፍቅሪያ አመሰግናለሁ በጣም ቴንክ ዩ በጣም እሺ ሌላ ሰው እድል ልስጥና እስቲ ዮኒ አለ መስመር ላይ እሺ ግባ ቅድስትን ሪኩዌስት አላከችልኝ ማዳድርጋት ነበር ተናዳለች ንዴቷ ሲበርድ አስገባታለሁ አረ ታይ ሶሊያና ታይ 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 ግን ታይን ተፋችኝ አረ ታይ ተፋችኝ ታይ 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 እሺ መስመር ላይ ሌላ ሰው አለ አስገባለሁ ናቶሊ ሴት ማስቀየም አይደለም ማስቀየም ያሳየው አስቸግራ ነው አልፋታ ብላኛለችና እስኪ ጨርስ ብዬ ነው መስመር ላይ ሰው አለ እናወራለን አዲስ አበባ አብንጽፈት ቤት ውስጥ አሉ የተፈናቅሎ የመጡ ሰዎች ፕሊስ የአዲስ አበባ ልጆች እርዷቸው ከሀገር ውጭ ያላችሁ ሰዎችም መርዳት ለምትፈልጉ በቅድስ በኩል ወይም አይኮንም አናግሩት ስልክ ቁጥርና የባንክ አካውንት ይሰጣችኋል ለተፈናቃዮች አዲስ አበባ ለሰፈሩት እርዷቸው እንዳይወጡም በአዲስ አበባ ፖሊስ ተከበው ነው ያሉት በሚያሳዝን ሁኔታ መብታቸው በተረገጠ ሁኔታ ኢትዮጵያዊ በሀገሩ መንቀሳቀስ እንዳይችል እንዳይወጡ የአዲስ አበባ ህዝብ እንዳያቸው ታፍኖ ተዘግቶባቸው ነው ያሉት በዚህ ሰዓት እንነጋገራለን ይሄን ነው ያወራን ያለነው ሌላ